ሰላም የተወደዳችሁ የኒቆዲሞስ ሾው ተመልካቾች የኒቆዲሞስ ሾው ነው አዘጋጅና አቅራቢዋ ትግስት እጅጉ ነኝ በየሳምንቱ በዚህ ሰዓት በኤርሻዳይ ቴሌቪዥን ወደናንተ እንግዶችን ይዤ ብቀላለሁ ዛሬም እንግዳ ይዤላችሁ መጥቻለሁ ቆይታችሁን ከኛ ጋር ብታደርጉ ግብዣዬ ነው ተመልካቾች እንግዲህ ፕሮግራማችን በየሳምንቱ ወደናንተ ሲመጣ ልዩ ልዩ እንግዶችን ይጠቅማችኋል ያነጻችኋል የምላቸውን ሁሉ ወደናንተ አቀርባለሁኝ በኤልሻዳይ ቴሌቪዥንና በዩቲዩብ ቻናል እየተከታተላችሁ አስተያየታችሁን ስለምትለግሱኝ እጅግ አድርጌ አመሰግናለሁ ዛሬ ጀላችሁ የመጣሁት እንግዳ እህት ሚሻሜ ዮሐንስ ትባላለች እጅግ በጣም የተወደደች እህት ናት እንደ ግለሰብ እንደ ቤተክርስቲያን እንደ ሀገር ብታካፍለው ያለፈችበትን ነገር የኖረችውን እግዚአብሔር በህይወቷ ያደረገውን ነገር ብታካፍለው ይጠቅማል ብዬ ስላመንኩኝ ወለናንተ ይዣት መጥቻለሁኝ ሚሻሜ እንኳን ደህና መጣሽ ወደ ኒቆዲሞስ ሾው እንግዳይ ስለሆንሽና እግዚአብሔር በውስጥሽ ያስቀመጠውን እንዲሁም በህይወትሽ የሰራውን ነገር ለማካፈል ለእግዚአብሔር ህዝብ ይጠቅማል ብለሽ ለማካፈል ፍቃደኛ ስለሆንሽ እጅግ አድርጌ አመሰግናለሁኝ እንኳን ደህና መጣሽ እኔም በጣም አመሰግናለሁ ስለጋበሽ አመሰግናለሁ የከበረ የህይወት ምስክርነት አለሽና ይሄ ምስክርነት የእውነት ቅድም እንዳልኩት እኔ ግለሰብ ሲሰማው እንደ ግለሰብ ይጠቅማል እንደ ቤተሰብ ይጠቅማል እንደ ቤተክርስቲያን ይጠቅማል ኢቭን የማያምኑ ሰዎች እንኳን ቢሰሙት እንደ ሀገር ይጠቅማል ይሄድሽባቸው መንገዶች እግዚአብሔርን የጠበቅሽበት መንገድ ያሳለፍሻቸው ነገሮችና እስኪ መጀመሪያ ራስሽን አስተዋውቂን ስለ ባለቤትሽ ስለ ልጆችሽ ስለ ቤተሰብሽ ጥቂት ነገር በይንና ወደ ምስክርነቱ እንገባለን ሚሻሜ ዮሐንስ እባላለሁ ባለ ትዳርና የሶስት ሴቶች ቆንጆ ሴቶች ልጆች እናት ነኝ እና ጌታን አገለግላለሁ ለኑሮዬም እሰራለሁ አሁን እንኳን ስራ ላይ ባልሆንም እና አሁን እየተማርኩ ነው ያለሁት በዚህ ላይ ነው ያለሁት እንግዲህ አንድ ነገር እኔ ከምስክርነትሽ ከኔ ጋር ቁጭ ብለን سنጫውት የገባኝ ነገር እግዚአብሔር በእውነት ከኢትዮጵያ ላይ ሊሰብረው የሚያስፈልገው ነገር እንዳለ ደግሞ እንዲሰበር አንድ ነገር በጨለማ ውስጥ እስካለ ድረስ ጉልበት አለው ሁሉ ጊዜ ወደ ብርሃን ሲመጣ ነው ጉልበቱን የሚያጣውና እንዲሰበር እንደዚህ አውጥተን ልንናገረው ያስፈልጋል ብለን ስላመንንም ነው በዚህ ፕሮግራም እንዲቀርብ ምስክርነትሽ የተነጋገርነውና እስኪ ወደ መጀመሪያው ልውሰድሽ ባለቤትሽ ኢትዮጵያዊ አይደለም እንዴት ወደዚህ ሀገር መጣ የመጣበት አጋጣሚ ምን ይመስል ነበር እንዴት እስካንቺ ጋር ተገናኛችሁ ባለቤቴ ስሙ አኪም ብራውን ይባላል ጀርመናዊ ነው እና 1998 በአውሮፓ አቆጣጠር ወይም ደግሞ በእኛ አቆጣጠር 1990 ወደ መጋቢት ወር አካባቢ ኢትዮጵያ ለስራ ጉዳይ ነው የመጣው እና ስራው ያው በየሀገሩ ያዟዙረዋል እዚህም ሀገር አዲስ ቴክኖሎጂ ይዞ በመጣበት ወቅት በዛን ወቅት እኔ ደግሞ ስራ ፈላጊ ነበርኩ ኮሜርሻል ኮሌጅ ተመርቄ ስራ እየፈለኩ ባለው በሰዓት አዲስ ድርጅት ገና እየተቋቋመ የነበረ ድርጅት ነበረ የባለቤቴ የጀመረው ድርጅት ላይ ተቀጠርኩ እዛ ነው የምንተዋወቀው በዛው ነው ትዳር የመሰረትነው ድርጅቱ ምን ይባል ነበረ የሚሰራው ስራ ምን ነበር ባለቤቴ ወደዚህ ሀገር የመጣው ከሚድሮግ ጋር ባለ በሽርክና ለሚሰራ ስራ ነው እና ባለቤቴ ጀርመን ሀገር ያለ የሚሰራው ባወር የሚባል ትልቅ ድርጅት ነበረ ይሄ ያው የመሰረት ቁፋሮ ላይ በጣም ሰፊ ስራ የሚሰራ ኢንተርናሽናል የሆነ ድርጅት በአለም ላይ በጣም ብዙ ስራዎችን ትልልቅ ስራዎችን እየሰራ ያለ ድርጅት ነው እና ባለቤቴ ያው ሲቪል ኢንጂነሪንግ ነው የተመረቀው ጀርመን ሀገር ባለበት ጊዜ ኢንተርንሺፕ እዚህ ድርጅት ላይ ገና ያው በወጣትነቱ እዛ ድርጅት ላይ ስራ አፕላይ አረገ እዛ ተቀበሉት ከዛ ኢንተርንሺፕ ላይ ገና ዩኒቨርሲቲ ላይ እየተማረ ጎበዝ መሆኑን ሲያዩ እዛው ተቀጠረ ማለት ነው ገና በልጅነቱ ነው ያንን ድርጅት ጆይን ያረገው እና ያ ድርጅት ባወር የሚባለው ድርጅት ከሚድሮግ ጋር ከሼክ ሙሐመድ አላሙዲን ድርጅት ጋር ያው በሽርክና ባወር ሚድሮክ የሚል ድርጅት እዚህ ኢትዮጵያ ላይ መሰረተ በዛ ምክንያት የባወር ሚድሮክ ጀነራል ማኔጀር በመሆን ባለቤቴ እዚህ ስራ ጀመረ ማለት ነው እንደ ተመልካቾች ትንሽ አንደርስታንድ እንዲያደርጉት ስለ ድርጅቱ ትንሽ ብትነግሪኝ ደስ ይለኛል ይሄ ባወር ስለሚባለው ካምፓኒ ስትነግሪኝ
ያስደንቀኝም ነገር አለ። በርግጥ ትልልቅ ካምፓኒዎች እንዳሉ እናውቃለን በውጪ ሀገራት፣ ግን ከትልቅነቱ ባሻገር ከሚሰራቸው ስራ ባሻገር እኔን በጣም ያስደንቀኝ ካምፓኒው ከተመሰረተ የቆየበት የኖረበት ዘመን እርዝማኔ እና እንደዚህ ትውልድን የሚሻገር ነገር የመስራት ባህላቸውን ምን ነው እኛስ ብንካፈል የሚል ቅናት አስገብቶብኛልና እስኪ ስለሱ ነገር ብታካፊ። ይሄ ባወር የሚባል ድርጅት ያው በአለም ላይ የታወቀ ድርጅት ነው። የሚሰራው በጣም ብዙ ስራዎች ናቸው። በተለይ በመሰረት ቁፋሮ፣ ጥልቅ የመሰረት ቁፋሮ፣ ትልልቅ ህንጻዎች እዛ ላይ ያው ትልልቅ ህንጻዎችን ይሰራሉ። እንደገና ደግሞ አንደርግራውንድ እነዚህ የባቡር መንገዶችን፣ ታነሎችን፣ ውሃ ላይ ራሱ ከተማ የመስራት አቅም ያለው ድርጅት ነው። ትልልቅ ድልድዮችን፣ በጣም መጠነ ሰፊ የሆኑ ስራዎችን ይሰራል እና ይሄ ድርጅት እሱን ስራ መስራት ብቻ ሳይሆን ለዛ ቁፋሮ የሚውል ለዛ አገልግሎት የሚውሉ ማሽነሪዎቹን ራሱ ነው የሚያመርተው እና ጀርመን ሀገር በጣም ትንሽ ከተማ ውስጥ ነው የተጀመረው፣ ሽሮብንሃውዝን የምትባል ከተማ ውስጥ እና ያ የጀመረው 1790 ዓመተ ምህረት እና ሰባስቲያን ባወር የሚባል ሰው በትንሽ ነገር ነው የጀመረው። ማለት ኮፐር ስሚዝ እነዚህ እኛ ሀገር አንዳንድ ጊዜ በዝቅተኛ ሁኔታ እናየዋለን ሙያውን እና የመዳብ አንጥረኛ ሆኖ ነው ያ ሰባስቲያን የሚባል ሰው የጀመረው ማለት ነው። እና ያ ድርጅት እንግዲህ በየጊዜው እያደገ 200 ምናምን ዓመት በዚህ ጊዜ ይሆነዋል። እና ያ ድርጅት አሁን ላይ 17ኛ ትውልድ ነው ይሄንን የሚመራው። እዛ ውስጥ እሱም ያው በሙያው በዚህ ሙያ ረገድ ከትንሽ እስከ ትልቅ ድረስ ያው እዛው ውስጥ እየሰራ ስላደገ በቃ ደሙ ውስጥ ያለ ስራ ነው ይሄ። ማለት ከደሙ ጋር የተደባለቀ ስራ ነው ማለት ይቻላል። እና እውነትም አንቺ እንዳልሽው በጣም የሚደነቅ እያንዳንዱ በቃ በየጊዜው እያደገ የመጣበት በጣም የሚደነቅ ካምፓኒ ነው። በአጠቃላይ እንደው ከአንቺም ጋር ስንጨዋወት ለማየት የቻለው ነገር እነሱ ጋር ያለ የኔ ነው የሚል ስሜት፣ ሀገራቸው ውስጥ ያለ ማናቸውንም ድርጅት ማናቸውንም ንብረት የኔ ነው የሚል ተቆርቋሪነትና ስሜት እንዳላቸው እና ይሄ ቅናት ወደ ሀገራችን እንዲገባ ነው እኛም ቅናታችን ፍላጎታችንም እሱ ነው። ባለቤትሽ ይህን ድርጅት ወደዚህ ይዞ ከመጣ በኋላ ምንድን ነው የሆነው? ከሚድሮክ ጋር ያላቸውን ሽርክና ቀጠሉ ወይንስ ምንድን ነው የተፈጠረው? ባለቤቴ አንዱ ስራው ያው በየሀገሩ ይሄንን የባወር ድርጅት እየተከለ ይሄዳል እና ልክ እንደ ቤተ ክርስቲያን ተከላ በየቦታው እየተከለ ይሄዳል እና እዚህም ያው ሼኩ ይሄንን አዲስ ቴክኖሎጂ ኢትዮጵያ ውስጥ ለማስገባት ፈቃደኛ ሆነው ከዚህ ከባወር ጋር ሲስማሙ ባለቤቴ ነው እዚህ ኢትዮጵያ ላይ ድርጅቱን ለመትከል የመጣው የነበረው እና ድርጅቱን እዚህ 1998 በፈረንጆቹ ወይ በእኛ 90 ላይ ከዜሮ ጀምሮ መሰረተ እና ብዙ ኢንቨስትመንት የተደረገበት ድርጅትም አይደለም። ያው ማሽኑም የነሱ ስለነበረ ባለቤቴም የዛ ድርጅት ሰው ስለነበረ በጣም በጥሩ ዋጋ ማሽኑን ባወር እና ሚድሮክ አንድ ላይ ሆነው 3.5 ሚሊዮን አውጥተው አንድ መቆፈሪያ ማሽን ገዙ። እሱ ሲጀምር እኔም ነበርኩ፣ ምክንያቱም በእሱ ስር ተቀጥሬ ስለምሰራ ድርጅቱ ገና ሲጀምር ነው ማቀው ማለት ነው። እና እዛው ያየሁትን ነገር ነው የምነግረው። እና ከዛ በኋላ ባወር እና ሚድሮክ በአንድ ማሽን ጀምረው፣ ስራውም አዲስ ነው፣ ብዙ የሚታወቅ አይደለም ኢትዮጵያ ውስጥ ያንን ያህል ጥልቅ ቁፋሮ በዛ አይነት በዘመናዊ ሁኔታ የሚቆፍር አልነበረም እና አገር በቀል ድርጅት ለመጀመሪያ ጊዜ ባወር ሚድሮክ ነው። እንደውም አንድ ሚኒሊክ የሚባል ጋዜጣ በዛ ጊዜ ያወጣው እንግዲህ በሀገራችን ለመጀመሪያ ጊዜ አንደርግራውንድ ካር ፓርኪንግ ልናይ ነው፣ እንዲህ አይነት ድርጅት መጥተዋል ምናምን፣ በጣም በብዙ ጋዜጦች ያው ስለዚህ ድርጅት ይነገር ነበረ እና በዛ አይነት ሁኔታ ነው
ስራውን የጀመረው በትንሹ ማለት ነው። ይሄ ግንኙነት የገጠመው ችግር አለና ወደ ችግሩ ከመላፋችን በፊት ግን ቀደም ሲል እንዳጫወትሽኝ ይሄ በአንድ ማሽነሪ የተጀመረ ድርጅት ወደ 8 ማሽነሪዎች እንዳደገ በጣም ኤክስፓንድ እንዳደረገና በተለያዩ የሀገራችን ክፍሎች ራስ ተላላቅ ስራዎችን ይሰራ እንደነበረ ነግረሽኛል። ከስራዎቹ መካከል እስኪ ጥቂቶቹን እናንሳ። ምክንያቱም ባለቤትሽ ይሄንን ቴክኖሎጂ ይዞ መጥቶ እንደ ሀገር ለኢትዮጵያ ምን አበርክቷል፣ እንደ ድርጅት ለነበረበት ድርጅትስ ምን አበርክቷል የሚለውን እንድናይ። ኢትዮጵያ ውስጥ ያው እንደገባ በጣም በብዙ ጉጉት ነው አንዳንዶች የተቀበሉት። ስራውንም ያው እዚህ አገር ማግኘት ስለማይቻል አንዱ ያው ስራውን ያስጀመረው ሚድሮክ ራሱ ነው። ሚድሮክ ኢትዮጵያ ለምን እዚህ አገር ባለቤቴ ከመምጣቱ በፊት ከ10-11 ፎቅ በላይ ከፍ ያለ ህንፃ አልነበረም ኢትዮጵያ ውስጥ። ለምን ያው ህንፃ ጥልቀቱ በጣም በጠለቀ ቁጥር ነው ከፍታውም ወደ ላይ የሚያርገውና በመንፈሳዊ ህይወትም ያው እንደዚህ ነውና ፋውንዴሽናችን ስር በሰደደ ቁጥር ደግሞ እድገታችን ከፍ ይላል። ልክ እንደዛው ማለት ነው። ከዚህ በፊት እዚህ ሀገር ኦፍ ኮርስ መሰረት ስራ እያንዳንዱ ቤት በመሰረት ላይ ነው የቆመው። ግን የመሰረቱ ስራ ትራዲሽናል በሆነ አይነት ሁኔታ ነባር ኮንስትራክሽን ካምፓኒዎች እንደነ ቫርኔሮ እንደገና ዋተር ዌል ድሪሊንግ የተለያዩ ድርጅቶች የሚሰሩ አሉ፣ ለዛውም ከሌላው በተሻለ ሁኔታ። ግን በዛ አይነት ቴክኖሎጂ የሚሰራ ባልነበረበት ሁኔታ ነው ባለቤቴ የመጣው። ከዛ የመጀመሪያው ስራ የጀመረው እዚህ ሚድሮክ ዋናው ኦፊስ የነሱ ናኒ ቢልዲንግ የሚባል ጊዮን ላይ ያለውን ስራ ነው የጀመረው። እና እሱ ወደ 23 ፎቅ ነው እና በጊዜው በጣም ረዥሙ እየተባለ የሚነገርለት ነው። ከዛ በኋላ በጣም ብዙ ስራዎችን አዋሽ ባንክ፣ ዳሸን ባንክ፣ ኬኬ ቢልዲንግ፣ ድልድዮች፣ የኦሞ ላይ ኦሞ ወንዝ ላይ የተሰራ ትልቅ ድልድይ፣ አባይ ላይ የተሰራ፣ ወሎ ላይ አላማጣ መንገድ ላይ እንደገና በጣም ብዙ ማለት አሁን መቁጠር እንኳን እስከማልችል ድረስ ትልልቅ ህንፃዎችን፣ ድልድዮችን እንደገና ሪንግ ሮድ ላይ ከቻይና ካምፓኒ ጋር አንድ ላይ የሰሩበት ሁኔታ አለ። ኤርፖርት ላይ የሰሩበት ሁኔታ አለ። ኤዩ ላይ የተሰራ ስራ አለ። በጣም በቃ ብዙ ስራ ነው የሰራው እና የከተማውን እይታ በሚቀይር ሁኔታ አሁን የሚታዩ ትልልቅ ህንፃዎች እና የዚህ ስራ ትልቁ መነሻ ሚድሮክ ፋውንዴሽን ነው። ያ ደግሞ የባለቤቴ አሻራ ነው። ያንን ድርጅት ከጅምር ጀምሮ የመራው ባለቤቴ ነው እና በዚህ ስራ ያው ብዙ ኢትዮጵያንን አሰልጥኗል። አሁን በየከተማው እሱ የሚሰራበትን ማሽኖች ድሪሊንግ ሪጎች ይባላሉ፣ ትልልቅ መቆፈሪያ ማሽኖች ሳይ ያው በጣም ደስ ይለኛል። ለምን ትልቅ ቴክኖሎጂ ወደዚህ ሀገር ማምጣቱን ሳይ፣ የሀገሬ ህዝብ ሲጠቀም ሳይ። በባወር ሚድሮክ የጀመረው ድርጅት አሁን ወደ 17-20 ድርጅት አለ ኢትዮጵያ ውስጥ ያንን የሚሰራ ሎካል አገር በቀል ድርጅት። ያ የባለቤቴ አሻራ ነው። በዛ ደግሞ በጣም ደስተኛ ነኝ ያንን በማድረጉ። መጀመሪያ እንኳን ተቀጣሪ ሆኖ ባወር ሚድሮክ በነበረ ጊዜ ጀነራል ማኔጀር ነበረ። እንደ ራሱ ድርጅት በቃ ቀን ማታ በቃ ልፋቱን ስታይ፣ እኔም አዲስ ጀማሪ ስለነበርኩ ድርጅት ላይ የኔ ብዬ እንድሰራ ሌሎችንም ሰራተኞች ማለት ነው ድርጅቱ ልክ የኛ እንደሆነ የአባታችን የሆነ በቃ የእርግልሽ እንደሆነ አድርገሽ እንድሰሪ የሚያደርግ መንፈስ ነው ያጋባው። እና አንዳንድ ጊዜ አይተሽ ከሆነ የመስሪያ ቤት ነገር ከሆነ የሆነ እንትን አቢዩዝ ይደረጋል። ከወረቀት ጀምሮ ነው በቃ እንትን እንዳይባክን መኪኖች በደንብ እንዲያዙ፣ ማሽነሪዎች እንዲያዙ ራሱ በዛ አይነት ስሜት ስላለ ያንን ስሜት እንደገና ደግሞ ጠንካራ ሰራተኝነትን ስራ ላይ ዳተኛ መሆን በፍጹም
ነገ ማለት ዛሬ ማለቅ ሲችል ነገ እንዲያድር አይፈልግም አንዱ በዛ አይነት ሁኔታ ድርጅቱን በጣም በጥሩ ስፒሪት እንደገና እኔ ማብሬ በመሰራበት ወቅት በተሰብ ነበር ከሰራተኞቹ ጋር በደም በሰራ ይሸለማል እንደገና ሰራተኞቹን ይዞ ይወጣል ቲም ስፒሪት በደም በቃ በሚገርም አይነት ሁኔታ ነው ሲሰራ የነበረው ኢትዮጵያዊ ዜግነት የለው ኢትዮጵያ ወደምትባል ሀገር መጥቶ ግን በእንደዚህ አይነት ተቆርቋሪነት በእንደዚህ አይነት የባለቤትነት ስሜት ይዞት የመጣውን ነገር ያንን ድርጅት እንደራሱ አይቶ ሌሎች ሰራተኞችን እንኳን በቃ ይሄንን መንፈስ አካፍሎ ቀደም ሲል እንደተናገርነው ድርጅቱም አድጎ ሀገራችንም ላይ ቴክኖሎጂ መጥቶ ተስፋፍቷል። እኛ ግን ኢትዮጵያውያን ሆነን ሳለን ሀገራችን ሆኖ ሳለ ነገ የሚረከቡት ይሄንን ሀገር የኛ ልጆች የኛ ልጆች ሆነው ሳለ አንዳንድ ጊዜ የምናደርገው ነገር እጅግ በጣም ያስደንቃል። ይሄ ቀለበት መንገድ በሚሰራበት ጊዜ እየተሰሩ ያሉ ነገሮችን ተሰርተው ሳይልቁ ወስደው ሰርቀው ሲሸጧቸው ማታ የተሰራው ነገር ጧት ተነቅሎ ሲገኝ እንደውም አንድ የሚቀለድ ቀልድ አለ ቻይናውኖቹ ምን አሉ እነዚህ ኢትዮጵያውያን ሌላ ሀገር አላቸው እንዴ አሉ ይባላልና ሌላ ሀገር የሚኖር ወይም ደግሞ ሌላ ሀገር ዜጋ የሆነ ሰው መጥቶ በእንደዚህ አይነት ተቆርቋሪነት ለሀገራችን እንደዚህ አይነት በጎ የሆነ አስተዋጽኦ ሲያበረክት እኛም በአገራችን ለምን እንደዚህ ማድረግ እንዳልቻልን ትውልዱ ላይ ያልተሰራ ስራ እንዳለ ነው የሚያሳየው ምክንያቱም እነሱ በአገራቸው እኔም ባንድ አጋጣሚ አይቻለሁኝ ፖሊስ እንኳን ብዙ መንገዳቸው ላይ አይታይ ምክንያቱም እያንዳንዱ ዜጋ እንደ ፖሊስ ነው ኃላፊነት የሚሰማው ጸጥታን ከመስከበር ንጽህናን ከመጠበቅ የሀገሪቱ ንጽህና ከመጠበቅ እንኳን ፖሊስ አይደለም የሚጠይቅሽ መንገድ ላይ አንዳንድ ሀገሮች ላይ አንዳንድ የአውሮፓ ሀገሮች ላይ መንገድ ላይ ያልተገባ ነገር ብታደርጊ ፖሊስ ሳይሆን ማናቸውም የዛ ሀገር ዜጋ ይጠይቅሻል ለምን ይሄን አደረክሽ ብሎና ይሄንን በትውልዳችን ላይ ማስተላለፍ እንደነበረብን ያልተሰራ የቤት ስራ እንደሆነና የመሰራት ያለበት ነገር እንደሆነ ነው የምናየው እንደዚህ እንግዲህ ጋዜጦች መስክረውለት የድርጅቱ እድገት መስክረውለት በድንገት ግን ባለቤትሽ ከሚድሮክ ጋር የነበረው ውል ተቋረጠ በድንገት ስራ አቆመ ምንድን ነበር የተፈጠረው ችግር ያው ባወር ሚድሮክ ሆኖ ነው ባለቤቴ በ1990 ዓመተ ምህረት ይሄንን ድርጅት ያስጀመረው እና ካስጀመረ በኋላ ባወሮች ጀርመኖቹ ማለት ነው ስራውን በሚያዩበት ጊዜ ያው ኢስት አፍሪካ በሙሉ እንዲሰራ ነው እንትን ያደረጉት ትንሽ ሞከረ ኬንያም ታንዛኒያም ከዚ የተነሳ ማለት ከዚ ያው የቁፋሮ ማሽን ወደ ኬንያ ወደ ታንዛኒያ የወሰደ የሰራው ሞከረ ግን ማርኬቱ ያው አዲስ ስለሆነ ብዙ ስራም አልነበረው ሌላ ሀገር እንደተለመደው ነው አዎ እነሱ ደግሞ በጣም ብዙ እንትን የለመዱ ናቸው ብዙ ያው አትራፊነትን ትልቅ ድርጅትም ስለሆነ እዚ ኢትዮጵያ ያለው ማርኬት በጣም ትንሽ ስለሆነ እኛ እንግዲህ ከዚህ በኋላ በዚህ ማርኬት መቀጠል አንፈልግም በለው 7 አመት ያህል ከመከሩ በኋላ እነሱ ወጡ በሚወጡበት ጊዜ ኦሬዲ በዛ ሰዓት ተጋብተን ስለነበረ ለቤተሰብ እንትን አይመችም የባወሮቹ በየቦታው የሄደ ድርጅት እየተከለ ካምፓኒውን እያቋቋመ ይሄድ ስለነበረ እንደ ሚሽነሪ ሀ እንደሱ ስለሚያደርግ በቃ አሁን ተዳር ልጆች አፍርቻለሁ እዚሁ መኖር አለብኝ በሚል 2005 በፈረንጆቹ ማለት ነው ከሰባት አመት በኋላ ድርጅቱ ከተቋቋመ ከሰባት አመት በኋላ እነሱ ሲወጡ 21 አመት ነው ማለት ከባወር ጋር እሱ የሰራ በዛን ጊዜ ማለት ነው እና ከሚድሮክ ጋር አንዳንድ አግሪመንት በማድረግ እዚሁ ቀረ ያ አግሪመንት ያው እሱ ሼር ሆልደር ሆኖ ጀነራል ማኔጀርነቱም እንዳለ እንዲቀጥል ከን የዛን ጊዜ የሚገርምሽ ነገር ማለት ነው ባለቤቴ ያው አባቱ ወንድ ልጅ አያለቅስም ወንድ ልጅ ቆፍጣና እንደገና የድሮ ሰዎች አዛም አንድ አይነት ናቸውና ቆፍጠን ሲል ነው የሚያምርበትና በምንም አይነት በችግር ውስጥ ታልፍ እንዳታለቅስ ስላሉት እኔ አልቅሶም አይቼ አላቅም ግን ከባወር ሲል ላይ ያው እናት የሆነ ካምፓኒ ለየልጅነቱን በቃ ማለት ከልጅነቱ ጀምሮ አብሮ ይሰራች ስለላለ ያን ጊዜ ክፍል ዘክቶ አለቀሰ 21 አመት እኮ 21 አመት እና እዚ ምን እንደሚጠብቀው አያቅም
ሜንታሊቲውን ብዙ አያቀም የተላመደው ሲስተም ምናምን ብዙ ነገር አለ ብቻ ለተዳሩ ሲል ያንን ከወሰነ በኋላ ከሚትሮኮች ጋር ቀጠለ እና ቀጥሎ ድርጅቱን በጣም በሚገርም ሁኔታ አሳደገው ባወርና ሚትሮክ ሲጀምር ኢንቨስት ያደረጉት 1,750,000 ብር ነው ሼክ መሐመድ አላሙዲን ለባወር ሚትሮክ ኢንቨስት ያደረጉት ያኛውም ድርጅት እንደዛው ማለት ነው እና ያ ድርጅት ነው አድጎ በጣም የተስፋፋው እና ያንን በኃይለኛ ሁኔታ እየሰራ ያለው ኦፍ ኮርስ ቢዝነስ ሁሉ ጊዜ በከፍታ ብቻ አይሄድም አንዳንድ ጊዜ ታች ይወርዳል አንዳንድ ጊዜ እንደየ ሁኔታው ያንን ሁሉ ተቋቁሞ በጣም በጥሩ ሁኔታ እየሰራ ባለበት 2004 ላይ በእኛ አቆጣጠር ማለት ነው ትዚለኛል ቀኑ የስቅለት ዕለት ነው አርብ ዕለት ሚያዝያ 5 ከጠዋቱ 4 ሰዓት ላይ ስልክ ተደወለለት ባለቤቴ እና የቦርድ ቼርማኑ ነበር የደወሉት በጣም ባስተኳይ ቢሮ ተፈልጋለ ብለው ጠሩት እና እንዴ ይሄ ባል አይደል ወይ የዛን ጊዜ እኛ ከነቤት ሰባችን ሞምባሳ ሄደን ሐሙስ ገብተን በነጋታው ነው ማለት ነው እንዴ ምን ተፈጠረ እኔ በሌለሁበት 15 ቀን ቆይተን መተን ነበር ማኔጀሩ እሱ ቢሆንም በቦርዱ ነው በቦርዱ በላይነት ነው የሚተዳደረው የነበረው እና የቦርዱ ቼርማን የሆነ ሰው ደውለው እሺ ለግል ጉዳይ በጣም ባስቸኳይ ፈልጋለሁ ቢሮ እንድትመጣሉ እሱ ያለበት ቢሮ ያን ጊዜ ሄደ ማለት ነው እና እስከዛ ሰዓት ድረስ ምንም ያውቀው ነገር የለም ድርጅቱን በትክክል እየመራ ነው ከስሩ ያሉትም ሰዎች ሪሊ ማለት ሌላው ጋር ከመታየው ይልቅ በጣም ጠንካራ ሰራተኞችን አፍርቷል እና ሪሊ ሁሉም ያው ጠንክሮ ሰርቶ ነው ብቻውን አይደለም እሱም ያንን ድርጅት ያሰፋው ከዛ ምንም በሌለበት አይነት ሁኔታ ብቻ ሲሄድ የድርጅቱ የዛ የሚትሮክ ፋውንዴሽን ከባለቤቴ ስር ያሉ ማኔጅመንቱ አለ ከሚትሮክ ኢትዮጵያ የመጡ የኦዲት ሰራተኞች አሉ ጀማት ሆነው በጠረጴዛ ዙሪያ ነው የተቀበሉት ያንን ሳይ ደነገጠ አንደኛ ያልተጠበቀው ነገር ነው በበዓል ሰራተኛ እንዲገባ ከጠሩት በኋላ የፈለግነ እንግዲህ ከዛሬ በኋላ ያለውን ነገር በሙሉ አስረክበ forced leave ያው የግዴታ እረፍት እንዲወጣ የሚያዝ ደብዳቤ ተሰጠው ማለት ነው አንደኛ እዚህ ድርጅት ላይ ትልቁ አሻራ almost 98% የባለቤቴ ነው እነዛ ሰዎች ቦርዱ በሚመራበት ሰዓት በየአመቱ እንደገና አስፈልገ መሃል ላይ ሪፖርት በደንብ ዲቴል ሪፖርት ይሰጣቸዋል በዛ ላይ እንደዚህ ስራ ይሄ ትክክል አይደለም በዚህ መሄድ አለብህ ብሎ ያለው ሰው የለም እና ግን በቃ ከሰማይ የመጣ እንደ ዱብዳ ነው በቃ እንደዚህ ስለሆነ ማቆም አለብህ እና ለሱ weird ሆነ ያኔ ሲለየ የነበረው እንባ ማለት ሜንታሊቲውን አለማወቁ ምናምን ያስጨነቀው በቃ ያኔ ያለቀስኩት እውነት ነበር አለ ምክንያቱም ምንም ሳያውቀው ባየር ላይ ነበር እንደዛ ያቋረጡት ማለት ነው ከዛ በኋላ እንግዲህ ብዙ ነገሮች ተፈጠሩ እና ያቺ ቀናት ድንገት ነው ስራውን እንዲያቋርጥ የተደረገው ምንድነው ብላችሁ ችግሩን ለማጣራት አልሞከራችሁም በስምምነት ለመፍታት የሞከራችሁበት ሂደት የለም ከዛ በኋላ ምንድነው የሆነው በጣም ደነገጠ ምክንያቱም አብዛኞቹ አብረውት የሚሰሩ በጥሩ ስምምነት ያሉ ከማንም ጋር አልተጣላም ቅሬታ ያን ያህል ያሳየ የለም ያው ኖርማል የሥራ ለመግባባቶች ምናምን ሊፈጠሩ ይችላሉ ምንም ኢንዲኬሽን በሌለበት እንደዛ ከሆነ በኋላ ምንድነው ብሎ ለማጣራት በሚጥርበት ወቅት ድርጅቱን አክስረሃል ብዙ መዝብረሃል እኔም ደግሞ የመመራው ድርጅት ነበረ ከሚድሮክ ፋውንዴሽን ጋር የሰራነው ስራ ነበረ እኔ የሜዲትራኒያን ባለቤቴና እኔ ያቋቋምነው አንድ ድርጅት አለ ሜዲትራኒያን ኮንስትራክሽን የሚባል እና እሱ ለሚድሮክ ፋውንዴሽን የሰራው ስራ ነበረ ከባለቤቴ ጋር መዝብራቸዋል እኔንም የጨመረ ነገር ነው
ከዛ በኋላ ያንን ክሊር ለማድረግ በጣም ረጅም ጊዜ ተነጋገርን። እሱም እየተበላለሰ ከቦርዱ ጋር ከቦርዱ በላይ ደግሞ ሌላ አካል አለ ይሄንም ያንቀሳቀስ እና ግን ያው ከጀርባ ሆኖ ነው እና እነዛ አይነት ኃይሎች አንዳንድ ደግሞ ከውስጥም ያሉ ተደራርቦ ብቻ የሆነ የማይጠበቅ ፕሮፌሽናል ያልሆነ አካሄድ ተሄደ። እሺ ምንድነው ብሎ በሚል ጊዜ ነገሩን ለመንገር ሞከሩ። እሱም ለማስረዳት ሞከረ። ምንም አልተግባባንም እና ነገሩ እየከረረ መጣ። ጭራሽ በወንጀል እናስይዝሃለን ብሎ የማስፈራራትም ሂደቶች ነበሩ። እንደዛ የሆነ አንድ አመት ከሰባት ወር በስምምነት ለመጨረስ ሞከረ። ያው የሚጠይቁት ነገር መዝብረሃል ነው እና ስራውን እሺ አቆመ። ከዛ በኋላ አንድ ሰው መዝብረሃል ለማለት በቁጥር መቀመጥ አለበት። ይሄ አማውንት እንደዚህ ከዚህ ማለት ድርጅቱም ከስሯል ከተባለ ድርጅቱ የከሰረበትን በትክክል በቁጥር መቀመጥ አለበት። ማለት በጊዜው ፕሮጀክቶች በእጁ ላይ ነበሩ። ፕሮጀክቶቹን እየሰራ ባለበት አይነት ሁኔታ ነው ድርጅቱ አልከሰረም። መነሻው የድርጅቱ ነው ለማለት አሁንም እኔ ይቸግረኛል። ጥቂት ግለሰቦች ከባለቤቴ ጋር በምን አይነት ሁኔታ እንደተቃረኑ አሁንም የማቀው ነገር የለም እና ያንን ይዘው ነው ከቦርዱ ሰውሮ የሰራው ነገር አልነበረ። እያንዳንዱ ነገር እንደው በኋላ ላይ ስተት ነው ብለው ያመጡትም ነገር ለቦርዱ ሪፖርት የተደረጉ ነገሮች ናቸው። ሜዲትራኒያን ከሚድሮግ ጋር እንደሚሰራ ቦርዱ ያቃል። ሜዲትራኒያን የኔና የባለቤቴ ድርጅት መሆኑን ያቃል። እንደገና ደግሞ ባለቤቴ ባንድ ወቅት ሚድሮግ ፋውንዴሽን ከኢትዮጵያ ውጭ ኢንቨስት እንዲያደርግ ፕሮፖዝ አድርጎ ነበረ ማሽነሪ ለመግዛት። የነሱንም ገንዘብ ከውጭ ፈልጎ ምናምን እንዲያግዙት ሳይሆን ባለን ማሽን ይሄንን ስራ እናስፋፋ፣ በጣም ትልቅ እድል አለ ውጭ ሀገር። ባወር ከወጣ በኋላ እንግዲህ ውጭ ሀገር ከሚድሮክ ፋውንዴሽን ጋር ብቻ በቀጠለ ጊዜ መስራት ስላልቻለ ያንን እንደሱ ሲል ያው ወደ ቁጥርም መጥተው ያዋጣናል ያዋጣንም ምንም ሳይሉ አትገዛም፣ በቃ በዚሁ ኢትዮጵያ ውስጥ እንዲቀጥል ነው የምንፈልገው። ወደ አፍሪካ ሀገሮች ለመሄድ ማለት አይቻልም ማለት ደግሞ ትልቅ የቢዝነስ ኦፖርቹኒቲ ስለነበረ ያንን ሚስ ማድረግ አልቻለም ባለቤቴ። ጥሩ ተከፋይ ነው፣ በደንብ ነው የሚከፈለው። እንደገና በራሱ እስከዛሬ የሰራው እስከዛ ጊዜ ድረስ የሰራው ጥሩ እንትን ስላለው በራሱ የሆነ ወቅት ላይ በቃ እነሱ እምቢ ሲሉ ኢኩፕመንቱን ገዛ፣ እዛ ትንንሽ ነገር ጀመረ ማለት ነው ተመሳሳይ ስራ። እና ያንን ድርጅት ደግሞ ምንድነው ያደረገው ከሚድሮግ ጋር ኢን ኮምቢኔሽን አትሊስት ሚድሮክ ከዚህ ሰራተኛ ከላከ የሰራተኛውን ፓርት ገቢ ወደዚህ ወደ ሚድሮክ እያስገባ ተመሳሳይ ስራ ውጭ መስራት ጀምሮ ነበረ። ያ ስራ ከቦርዱም የተሰወረ አይደለም እና በሱም እንደገና ከሀገር ውጭ በጣም ብዙ ገንዘብ አሽሽቷል። በባለቤቱ ስም ብዙ ገንዘብ አሽሽቷል፣ ድርጅቱን አቢዩዝ አድርጓል የሚሉ ነገሮች ናቸው። ዌን ኢት ካምስ ማስረጃ ሲቀርብ ግን የትኛውም ነገር ሚድሮክ ኢንቨስት ያደርገው ኢትዮጵያ ውስጥ ነው። ኢንቨስት ያደርገውም አማውንት 1,750,000 ነው። ባለቤቴ በሚወጣበት ጊዜ ድርጅቱ ትልቅ ደረጃ ደርሶ ወደ 8 የሚሆኑ ድሪሊንግ ሪግ፣ ክሬኖች፣ እንደገና ጀነሬተሮች ማለት ስፍር ቁጥር የሌለ ኢኩፕመንት አስፋፍቶ ወደ 40,000,000 የሚሆን ወደ ካፒታል አስፋፍቶ ትልቅ ደረጃ አድርሷል። አንድ ድርጅት ይሄንን አከሰረ ለማለት ቁጥር ያስፈልጋል። መጨረሻ ላይ ያው ተስማምተን መጨረስም አልቻልንም። አንደኛ እኔ ሜዲትራኒያን ኮንስትራክሽን ላይ ጀነራል ማኔጀር በነበርኩ ጊዜ እኛ የራሳችን ኮንስትራክሽን እነዚህ መሬት ቁፋሮ ላይ የሚሰሩ ኤክስካቫተር፣ ባክሎደር፣ ሎደር፣ ገልባጭ መኪኖች ምናምን ነበሩን።
ያንን ባንድ ወቅት ሚድሮክ በሚያሰራው በትምህርት ሚኒስቴር ስር ዩኒቨርሲቲዎች ላይ የሚሰራ ሰፊ ፕሮጀክት ነበረ 2011 ላይ በፈረንጆቹ እና እዛ ላይ ተሳትፈናል። ያ ማለት የኛ ማሽነሪዎች ስላልበቁ ሌሎች ማሽነሪዎችን እየተከራየን እዛ ድርጅት ላይ አስገብተናል። ከዛ ቦርዱም ያቃል ሁሉም ያቃል። ያ ማለት የሚጠየቀው ከሚድሮክ ፋውንዴሽን ነው። እኛ ደግሞ በተጠየቀው መሰረት እናስገባለን። ከውጭ ላስገባናቸው ማሽነሪዎች ደግሞ በጣም ትንሽ እንትን ማርጅን ይዘን እናስገባለን በገበያ ዋጋ እና ያው ማአት ማሽኖች ስለነበሩ ከእያንዳንዱ ከመውሰድ ከአንድ ድርጅት መውሰድ ይሻላል በሚል በቀንነት የተደረገ ስምምነት ነው እና ያነንም አመጣን። በዛን ወቅት ላይ ወደ 19 ሚሊዮን ሚድሮክ ፋውንዴሽን መክፈል ያለበት ነበረ ባለቤቴ ከስራ በሚያቋርጥበት ጊዜ ያንን አማውንት ለዚህ ለሜዲትራኒያን እንዲከፍሉ እየጠየቅን ያለንበት ሁኔታ ነበረ። ያንንም እሱም ሳይከፈል ነው እንግዲህ ስራው የተቋረጠ ማለት ነው። ከዛ በኋላ ወደ ክስ ነው የገባችሁት? እነሱም ከሰሷችሁ እናንተም ከሰሳችኋቸው? ምን ነበረ ክሱ? መጀመሪያ ወደ ክስ ከመግባታችን በፊት ያው ሰዎች አንደኛ ብዙዎቻቸው አብረውን የነበሩ አብረን የበላን አብረን የጠጣን አንዳንዱም ደግሞ ይሄንን ክስ ሂደት በደንብ በሚያንቀሳቀሰው የባለቤቴ ሚዜም የነበረ ሰው ነበረ እና በጣም ያው ቤተሰባዊ ግንኙነት የነበረን ሰዎች ነን እና በእንደዛ አይነት የጀመረን ሪሌሽን በመጥፎ እንዳያበቃ እንደገና ደግሞ በዚህም በዛም ያው የሚድሮክን አቅም ሰዎች ስለሚነግሩን የራሳችንን እውነታ እንኳን ትተን ከነዚህ ሰዎች ጋር በሰላም እንገላገል በሚል አንድ አመት ከሰባት ወር መሀል ላይ ጠበቃ የሚያስታርቅ ነገሮችንም እንትን ብዙ ኦፕሽን ሰጥተን ብቻ እንደው የሜዲትራኒያንንም ገንዘብ የሚከፈለው ቀርቶ በተለይ ደግሞ በወንጀል በምን እንትን ሲሉ እኛ የሰራነው ወንጀል የለም። አንድ ድርጅት ለምሳሌ ባለቤቴ ጋር ስለሰራው ያልሆነ ስራ ሰርቻለሁ ማለት አይቻልም። ሁሉም ነገር በቁጥር መቀመጥ የሚችል ነው። ምክንያቱም እዛ ድርጅት ላይ ፕሮፐርሊ የተጻፉ ማሽነሪዎች ሲገቡ የተሰሩበት የተከፈለበት ሁሉም ነገር ዶክመንት በደንብ ይዞ ያለ ነገር ነው። እሱንም ትተን ሁሉንም ነገር ትተን ባለቤቴም ማግኘት የነበረበት ጥቅማ ጥቅም ነበረ። ለአምስት ወር ደሞዝ አላገኘም የተለያዩ ነገሮች ብቻ ከሀያ ምናምን ሚሊዮን በላይ የሆነውን ነገር እሱንም ትተን እባካችሁን በሰላም እንጨርስ እኛም ኑሯችንን እንቀጥል ብለን በሽማግሌም በምንም ብንሞክር ምንም አይነት መልስ አልሰጡም። በወንጀል እንትን ያደርጋሉ። ከዛ በኋላ ሌላ ጠበቃ አማከርንና ይኸው ዶክመንቱ ይኸው እኛ የሰራነውን ብር ነው የጠየቅነው ይሄ ይሄ ነው ያለው በደንብ አስረዳን። ስለዚህ ወደ ክስ መግባት አለብን ከሚል አኳያ ተነጋገርን። ለምን የራሳችን ልፋታችን ነው የሰራንበትን ይክፈሉ በሚል ክስ ጀመርን። ክሱ ምንድን ነው? በዛን ጊዜ አንድ ለሜዲትራኒያን ማሽነሪ ገብቶ እኛም ከስራችን ያሰራናቸው ማጥዳዎች ተቆለለብን። እንደውም በጊዜው ያው በሁሉም አቅጣጫ ቻሌንጅ ስለነበረ ውጭ ያሉ ፕሮጀክቶችም አንዳንድ ችግሮች ስለነበረባቸው እዚህም ችግር ስለተፈጠረ በጣም ፋይናንሻሊ ስትረስድ አውት ሆነን ነበረ እኔም ባለቤቴ በግል ደረጃ። ስለዚህ ውጭ ጀርመን ሀገር ያለውን አፓርታማ ሽጠን ነው ለዛ ከኛ ስር ማሽነሪ ተከራይተን ወደ ሚድሮክ ላስገባንባቸው የከፈል ነው። አትሊስት ከኛ ስር ያሉትን አሰናበትን። እኛ ከእዳ ጋር ቀረን። ያንን እዳ ወስደን ከሰስን። ያው ብራችን ነው ማግኘት አለብን በሚል በሰላማዊ ሁኔታ እንጨርስ ይባል። ሌላ ደግሞ ባለቤቴ ከስራው የወጣበት አግባብ ስላልሆነ እንደገና በመተዳደሪያ ደንቡ ላይ በሌላ አግባብ ስለነበረ የመብት ጥያቄ ይዘን እሱንም የመብት ጥያቄ አቀረብን። እንደገና ባለቤቴ ማግኘት የነበረበትን ጥቅማ ጥቅም እሱ ወደ 5.6 ሚሊዮን አካባቢ
ይሄንን 3 ኬዝ ይዘን ወደ ፍርድ ቤት ገባን። ከዛ በኋላ የነሱ እንቅስቃሴ ተቀየረ። እና ምንድነው የሆነው? እነሱም በተራቸው ወደ 27 ክሎስ ቱ 28 ሚሊዮን በሚል አማውንት ከሰሱን። እንደገና ባለቤቴ ያኔ ሼር ሆልደር ሲሆን 1.4 ሚሊዮን ማዋጣት ነበረበት ለሼሩ ማለት ነው። እና ያንን ያው ከዲቪደንድ ከትርፍ ክፍያ ላይ ነበር ማዋጣት የነበረበት። ድርጅቱን ትርፍ ክፍያ ክፍፍል አልተደረገም፣ የትርፍ ክፍፍል። እና ድርጅቱን ማስፋፋት ላይ ነው ያንን ብር ያዋለው በስምምነት ከቦርዱ ጋር። እንደገና ደግሞ የወንጀል ኬዝ መሃል ላይ እኛ ያው የፍታብሔር ኬዝ ከፈተን በኋላ የወንጀል ኬዝ ከፈቱ። መክፈት ሳይሆን ያው ለማዕከላዊ አመለከቱ እንደዚህ ወንጀለኞች ናቸው በማለት ማለት ነው፣ በወንጀል የተጠረጠሩ ናቸው በሚል። ከዛ በኋላ የሆነው ነገር በሙሉ በቃ በጣም ከባድ ሁኔታ ነበረ። እና ያው በሰባት በስምንት ዓመት የሆነውን ነገር ሁሉንም መንገር በጣም ይከብዳል። እና ከዚህ በኋላ ነው እንግዲህ አንድ ቀን በድንገት ልጆችሽን ትምህርት ቤት አድርሰሽ ስትመለሽ ትፈለጊያለሽ ተብለሽ ማዕከላዊ ታሰርሽ። ድንገት ፍላሚንጎ አካባቢ ነው እና ፒክአፕ መኪና እየሄዱ የነበሩ ሰዎች ከፊቴ ቆሙ፣ አቆሙ። ከዛ በኋላ ዳሪያዥ ተባልኩ። መታወቂያቸውን አሳዩ። ከማዕከላዊ የመጡ ሰዎች ናቸው። መኪናሽን አዙረሽ ከኛ ጋር ቀጥ ያሉ። አልደነገጥኩም። ለምን? የሰራሁት ወንጀል የለም እና በቀደም እንዳልኩሽ ይሄንን ሚድሮክ ፋውንዴሽን በምሰራበት ጊዜ ባለቤቴ የሰጠኝ አንድ ነገር ቢኖር እንደ ራሴ በቃ ራስሽን ማታለል እንደማቺ አይነት በቃ የራሴ ብለሽ፣ በዛ ላይ ደግሞ እምነቴ አለ ማለት ገንዘብ ሁሉ ነገር ማለት አይደለም። የሳሙኤል ተስፋ ሚካኤልን መዝሙር ከፍቼ ነው በቃ ከፖሊሶቹ ጋር የሄድኩት እና ከዛ በኋላ ያው እዛ ብዙ አይነት መርማሪዎቹ ሲጠይቁ ምናምን ብዙ የሚያዋክቡ ነገር አለ እና እዛ እኔ ሰው ለመጠየቅም እጄ አላቅም እስር ቤት እና እዛ ውስጥ ሆኜ ቶሎ የምመለስ ነው የመሰለኝ። ልጆቼን ለማምጣት ልይ ስል አይ ገቢ ተደርገሻል ፍራሽ አምጪ ተባልኩ እና የዛን ጊዜ በእርግጥ አላመንኩም። በቃ ቤተሰብ ጋር ደውዬ እንዲሆኗል ማዕከላዊ ነው ያለሁት ልጆቼን አድርሱልኝ አልኩ። እንዲህ እያለ ብቻ አንድ 15 ቀን እዛ ቆየሁ እና ግን የሚነገረው እዛ መርማሪዎቹ የሚጠይቁኝ ነገር ምናምን ስለ እኔ ነው፣ ስለ ባለቤቴ ነው የሚያወሩት። ምንድን ነው የሚያሰኝ አይነት ነው። እና በቅንነት የተሰሩትን ነገሮች በሙሉ በቃ የሆነ ሌላ ነገር እንደተሰራ አድርገው በሚሉበት ጊዜ በጣም ልብ የሚሰብሩ ነገሮች ናቸው የተደረገብን። እና ዘ ሆል ታይም ግን እምነቴ በአምላኬ ብርቱ ስለነበረ ለመርማሪዎቹም እኔ እዚህ አልቆይም፣ እግዚአብሔር ከዚህ እንደሚያወጣኝ ከእናንተ አለቃም በላይ ነው እያልኩ ሪሊ ፊት ለፊት እነግራቸው ነበረ። እና እዛ ሆኜም አንደኛ መንፈሴን ማጠር ነበረብኝ ከጭንቀት ከምን እና ሞሮፍ በቆይታዬ ወንጌል አካፍል ነበረ። ስንት በስንት ናት በጣም ጥብብ ባለች ክፍል ከ12 በላይ ሴቶች ነበሩ ምናምን ከእነሱ ጋር ጥሩ በቃ ህብረት አሳልፌ ወጣሁ። በ15ኛ ቀን ወጣሁ። እንዴት ወጣሽ ግን? የምትወጪ ይመስል ነበር? ሁኔታውን ስታዩ የምትወጪ ይመስሎች ነበር? የምትወጪ ይመስል ነበር? መቼም የምወጣ በማይመስል አይነት ሁኔታ ነው የተያዝኩት። እኔ ግን አምላኬን እታመን ነበረ እና አንደኛ የሆነውን ነገር ለምን ዓለም ሁሉ ስንት ቢሊየን ህዝብ ምንም አይልሽም ከእግዚአብሔር ጋር ካለሽ ነገር ጋር ማለት አንደኛ የሄድኩበትን መንገድ አውቃለሁ፣ ሁለተኛ ደግሞ እግዚአብሔርን እተማመናለሁ። እነዚህ ሰዎች ያው መጀመሪያም ከነሱ ጋር በዚህ አይነት ሁኔታ ስንገጥም ብዙ ሰው የሚልሽ ነገር አለ። እጀ ረዣዥሞች ናቸው እንደዚህ በቃ የእነሱን ትልቅነት የሚያገዝፍ ነገር ነው
እንኳን አይደለም ሌላ ኖርማል ባልንጀራ ምናምን ይቀርና በመንግስት አካል ያለው ያንነው ነው የሚነግርሽ እና በዛ አይነት ሁኔታ ሞር ኦፍ አጠገብ ያለው ሰው ልብሽን ልክ እንደ ጎልያድ ዙሪያው ላይ ያለ በቃ ማን ይችላል ንጉሱ እንኳን እኮ በቃ አትችልም ይያለው ነው ዳዊት እና በዛን ወቅት ላይ የዳዊትን ልብ ነው የገጠመልኝ ሞር እንደውም እንድጠነክር ያረጋ የመጣ ነገሩ እና እግዚአብሔርን በመታመን በቃ ምንም እንዳልሆን እና አንደኛ ያው እስርም ቢሆን እኛ ከጌታ ጋር ከሆን ሁሉም ጋር ምቹ ነው እና በእግዚአብሔር ስለመታመን አልቆይም ይያልኩ ነው እዛ አብረው ይላሉትም የነገርኩ የወጣውት ለነሱ ምስክርነት ሆነላቸው ስወጣም ደግሞ ሌተሮን የሰማሁት ከዳኞቹ ማለት ነው ከራሳቸው ከወጣው በኋላ እንግዲህ በታመር ነው የወጣሁት እንደ ቴሮሪስት ኬዝ በጣም ትልቅ ኬዝ ምናምን አድርገው ነው መርማሪዎቹም በቃ ግርግር ፈጥረው የታያስኩት የነበረውና ከወጣው በኋላ 150 ሺህ ብር ዋስትናና ከሀገር እንዳልወጣ ተደረገኝ ነው የወጣሁት እና ከሀገር እንዳልወጣ በተደረኩበት ጊዜ እመላለስ ነበር ፍርድ ቤት ባለቤቴን ማየት ነበረብኝ እሱም በዚህ ጭንቀት በጣም በቃ ተጎዳ ብዙ አይነት በሽታዎች ያው ደም ግፊት ስኳር ምን ያ ሁሉ ስኪዘው ሆነ እና በዛ መሃል ደግሞ እኔ ከሀገር መውጣት በማልችልበት ሁኔታ እሱ በጣም ታመመ ጀርመን ሀገር ሄደ ያ ሁኔታ በጣም ከባድ ሁኔታ ነበር በተለይ ያንን ጊዜ አረሳው እና መውጣት በመፈለግ ብዙ መላለስ ነበር መውጣት አልቻልኩ እና እነሱንም ብዙ አዋርቻለሁ ተመልሼ ሄጄ እሺ ከዙንም እንተዋለን ምክንያቱም ፍትህ ሚኒስተር መንገድ እስከማወጣ ድረስ ነው የተመላለስኩት እና መሄድ ያለብኝ በቃ እነዚህ ሰዎች ራሳቸው ጋር ነው መሄድ ያለብኝ ብዬ ተመልሼ ደግሞ የሚድሮክ ሰዎች ጋር ሄድኩ ሽማግሌም ላኩ ሽማግሌ ያው ዳይሬክት ላኩት ሼኩ ጋር ነው ሼኩ ጋር በጣም እንደው ስማቸውን በጠራ ደስ ይለኛል ሽምግልና የሄዱትን ሰው ለምን ማመስገንም ስለምፈልግ አቶ ቢኒያም ይባላሉ የፍላሚንጎ ሬስቶራንት ባለቤት ናቸው በጣም መልካም ሰው የማስታረቅ ልብ ያላቸው ብዙ ነው የለፉልኝ እና ለሼኩም ነግረው በቃ ተነጋግራችሁ ፍቱላት ብለው ሼኩም ያንን ብለዋል ይሄ ሼኩን ያሳተፈ ጉዳይ አይደለም የኔ ጉዳይ ከስራቸው ያሉ ሰዎች ጥቂት ግለሰቦች በባለቤቴ ላይ በምን ምክንያት እንደሆነ አላቅም በብዙ ቢተርነስ የተነሱ መራራነት የተነሱ እሱ ለካምፓኒው ጥቅም ሳይሆን እሱን አንበርክከን ብቻ ማየት አለብን ብለው በቃ የኛን ጥፋት ማየት ከሚፈልጉ ሰዎች የመረጨ ነገር ነው እና ከዛም በኋላ ከሰር ያው ከሳቸው ቀጥለው ያሉትንም እያንዳንዱን እስከ ቦርድ ድረስ ነገሩ ላይ ያሉትን ለምሳሌ የሂሳብ ሹም የነበሩ ሰው ነበሩ ከባለቤቴ ጋር በጣም ቅርበት የነበራቸው ናቸው መጀመሪያ ድርጅቱ ሲጀምር አብረው ያላመዱ በጣም መልካም ግንኙነት ሳቸውም ከጀርባ በኃይል ያው በዚህ ጉዳይ ላይ ሰርተዋልና እያንዳንዱን አዋርቻቸው በቃ ባካችሁን አዎ ባካችሁን ልጆቼ ደግሞ ትንንሾች ናቸው 7 9 10 ነበሩና በጣም በጥሩ እድሜያቸው ነው ባለቤቴ የተለየን እና በብዙ ለመና አልሆነም ከዛም በኋላ እና እነዚህ ሰዎች በስጋ ስታያቸው በጣም ግዙፍ ናቸው በኤክስፒሪየንስ ብቲ እንደገና ደግሞ ከተማውን እኔ እንደምጣቂ ከዱራሜ ከትንሽ ከተማ ነው የመጣሁት የከተማውን እንትን ያዙ ናቸው ያገሪቱንም ከነሱ ጋር እንትን ፊል ለፊት መግጠም ያው እውነት ለመናገር ልብን ሊያርድ የሚችል ነገር ነው እንደው እንደ ሴትም አሁን እንዳልሽው ባለቤትሽም በዛን ወቅት አልነበረም ከሀገር እንደወጣ በዛው አልተመለሰም በዛ ላይ እሱ ዛ ታሟል እንደ እናት እንደ ሴት
ባለቤትሽ አጠገብሽ እንዳለመኖሩ ልጆችሽም አባታቸው አጠገቡ እንዳለመኖሩ ጊዜውን እንዴት ነበር ያለፋችሁት? ከሁሉም ፓርት በጣም ከባዱ ፓርት እሱ ነበረ። አንደኛ የቤተሰብ መበታተልን አመጣ እና ይሄ በገንዘብም ሚተካ ነገር አይደለም። እዛ ውስጥ ያጣነው ነገር ባለቤቴ በጣም ትዳሩን የሚወድ ለፋሚሊው በጣም ትልቅ ክብር ያለው ልጆቹን በጣም የሚወድ እኔ እንኳን ወልጄ ተኝቼ ልጆቼን እሱ ነው ለሊት ተደስቶ ቴኬር የሚያደርገው። እንደገና አራስ ሆኜ ልጆቻችንን ገላቸውን የሚያጥበው በቃ እናት የሆነ ሰው ነው ለልጆቹም ለኔም በጣም መልካም ሰው ማለት ነው። እና ከራሱ ፍላጎት በላይ ነው የኛን የሚያስበልጠው እና የቤተሰብ ሰው ነው። በቃ ቤተሰቡም ያሳደጉት በጣም የፍቅር ሰዎች ናቸው እና በብዙ ፍቅር ነው የኖርነው። እና እንደውም ይሄንን በማስመልከት በ2003 ላይ እኛ የተጋባ ነው በአበሻ 1993 የካቲት ወር ላይ ነው። እና ያንን በማስመልከት 2003 ላይ አዲስ ቤት ገብተን ይሄንን ቤት ማለት ነው እና የአዲሱን ቤት ደስታ ማስመረቂያ ቤተሰብ ወዳጆቻችን ወደ 300 ሰው የሚሆን ያህል ሰው ጠርተን እንደገና የባለቤቴ መስሪያ ቤት ሰራተኞች የነበሩትን ሁሉ ጠርተን እና እግዚአብሔርን ካመሰገንኩት አርስት አንዱ በቃ ይሄ ቤት ፍቅር ባይኖረው እና እግዚአብሔር ባይኖረው በስንቅጣ የተሰራ ቤት ፍቅር ያለ ቤት ይበልጣው ነበር። ነገር ግን እዚህ ቤት እግዚአብሔር አለ። እኔንም ባለቤቴንም ልጆቼንም በፍቅር አስተሳስሮ ነው የሚያኖረን። ያ ከዚህ ከተሰራው ግንብ በላይ ነው ብዬ በእውነት እግዚአብሔርን ተንበርክኬ አመስግኜ በጣም በብዙ ደስታ ያሳለፍኩበት ጊዜ ነበረ። ለምን እግዚአብሔር በጣም ጥሩ ፋሚሊ ነው የሰጠን የፍቅር የደስታ እና በእንደዛ አይነት በጣም ጥብቅብቅ ያለውን ሰዎች በአመቱ ነው እንግዲህ ይሄ ነገር የተፈጠረው። አዎ ከልጆቼ ጋር አሁን በየጊዜው እሁድ እሁድ ውጭ እሳት እናነዳለን፣ የጀርመን ሶሴጅ እንጠብሳለን። በአመት ሁለቴ ነው እዚህ ቤት በዓል የሚከበረው፣ አንዱ የአበሻ በዓል፣ አንዱ ደግሞ የጀርመኖቹ በዓል። በጣም ሞቅ አድርጎ ነው የጀርመኖቹን በዓል የሚያከብረው። ለምሳሌ ክሪስመስ ላይ ሳንታ ክላውስ ሆኖ እንደገና ደግሞ በኢስተር ላይ ኢስተር ባኒ መጣች ተብሎ ብዙ ትዝታ ብቻ ለልጆቼ በጣም ከኔ በላይ ብዙ ትዝታ እንዲኖራቸው የሚያደርግ ብዙ ነገሮችን ነው። አብሮ ነው በቃ ሲንደባለል የሚውለው የሚሰካኩ ነገሮች እየሰኩ። ልጆቼ የሚማሩት ጀርመን ስኩል ነው። እኔ ጀርመንኛ ብዙ አልችልም፣ ያው እሰማለሁ እና ግን በትምህርታቸው የሚረዳቸው እሱ ነው። የላይፍ ኤክስፒሪየንሱም ከኔ የተሻለ ስለሆነ ብዙ ጋይድ የሚያደርጋቸው ነገሮች ምናምን፣ ለእኔም አስተማሪ ነው ባለቤቴ እና በቃላት የምገልጸው ነገር አይደለም። እና እግዚአብሔር ግን ያው ትዳራችንንም ሴቭ አድርጓል። እና ለዚህ ነው ያው ባለመተያየታችን ብዙ በቃ እኔ ብሩም ይቅርብኝ ይሄ የማገኘው ወደ 25 ሚሊዮን ምናምን የከሰስ ነው የደሞዙን እንደገና የንትን በቃ ምኑም ይቅርብኝ ብቻ ባለቤቴን ሊ ብዬ ብል የሚሰማኝ አጣው። እንደገና በሽምግልና ሄደው እንትን ያሉት ሰውም አቶ ቢንያም ደስ ብሏቸው በቃ ነገሩ አለቀ ብለው ነበር። መጨረሻ ላይ ከሼኩ ቀጥሎ ያሉ ሰው ናቸው። ከዛ ቢሮ ምን አይነት መልእክት ነው የመጣልኝ? ጸሐፊዋ ናት። አንድ ቀን በቃ እኔ በቃ በሽምግልና እንደው ብቻ ጨርሰው ቶሎ ባለቤቴን ባየው ብዬ ነበር የማስበው እና በአንድ ቀን እባክሽን ምን ተባለ እንደው በሰላም እንጨርሳሉ ምን ብዬ ብዙ ደወልኩላት፣ መልስ የለም ነበር። እባክሽን ጠይቀሻቸው መልሱን ንገረኝ አልኳት። ከዛ ያቺ ጸሐፊ ምን አለች? አንቺም አትወጪም ባለቤትሽም አይገባም ተብለሻል አለች። ማለት ነገሩ የሆነ ከፖሊስ እንትን ምሰማ ከፍርድ ቤት ዳኛ ምሰማ መሰለኝ፣ እንደገና ደግሞ ከፖሊስ አካልም ምሰማ። ማን ነው ይሄንን ያለው አልኳት። አይ እሳቸው ናቸው ያሉት።
እኮ እሳ ለሳቸው የውነቴን ነው ደሞ ለሳቸው ማን ነው ይሄንን ያለው ምናልባት የወንጀሉን ኬዝ ፖሊሶቹ ያሉ መሰለኝ ምናምን አይ ራሳቸው ናቸው ያሉት ከዛ በቃ መጀመሪያም በዳዊት ልብ ነው ያው ፌስ ያረኩ ያለሁት እነሱም በራሳቸው ወይ ይቀጥሉ እኔም በራሴ ይቀጥላለሁ ይቀጥሉ አልኳት እንዴ በጣም ደነገጠች ሌላ ምን ሳለሽ እንደ ያለች እኔ ምንስ ምን ይኖረኛል ለታገለስ በለቲኛውን የስጋ ኃይሌን ይዤ ታገላለሁ ቀደም እንዳልኩሽ በስጋ ያለን ነገር ምንም አይገናኝ ነው እና እነሱን ለመታገል እንደው ለማሰብም በስጋ ለኔ ከባድ ነው ሴት ልጅ አቀም ይቀር እኔ የታመንኩት ደግሞ ጌታን ነው ወርርድ ነው የታያስኩት really እነዚህ ሰዎች ከእግዚአብሔር ኃይል ከፍ ብለው እኔን ካሸነፉ ያሸንፉ ለምን እንደው የመጨረሻ አይገሉኝም ግን አይችሉም ለምን አቅማቸው ውስን ነው እነሱ እግዚአብሔር አይደሉም የሚል እምነት ነው በውስጤ ሁሉ የሚመላለስ እና ይዛለት እንደሱ አልኳት እና ሌላ ምን ሳለሽ እኔም በጸሎቴ እቀጥላለሁ እነሱም በኃይላቸው ይቀጥሉ አልኳት ልጅቷ በጣም ደነገጠችና በይ እንግዲህ የሰው ሲያልቅ የእግዚአብሔር ይቀጥላል አይዞሻለች ደስ የሚል ድምጽ ነው የሰማሁትና ዘሞር እንትኑን በጨመሩ ቁጥር እኔ የሚሰማኝ በቃ ድል ነው የሚሰማኝ አንደኛ መንግስት አካልም እጄ ምንም በቃ የሚፈይዱልኝ ነገር አጣው ስለዚህ እነሱ ጋር እጄ ማለት በቃ እኔ አንደኛ ከነሱ ጋርም የሚያገናኘኝ ነገር መስመሬ ላይም የለም የቸርች የቤተ ክርስቲያን ሰው ነኝ እነሱ ደግሞ ያው እንደምታቂው ነው ስማቸው ገናና ነው አቅም አላቸው ተብሎ ይፈራል ምናምን ነገር ግን በዚህ ውስጥ ያው ወደ እግዚአብሔር በብዙ ቀረብኩ ምክንያቱም የፈተናው በቃ እንትኑ እየጨመረ ሲመጣ ነገሮች በጣም እየከረሩ ሲመጡ የኔ እምነት እየከረረ ማለት በቃ እብድናት እስከምባል ድረስ አከባቢ ላይ ላሉ ሰዎች ያው ነገሮች ያው የሚሄዱበትን ያው አጠገብ ያሉ ሰዎች ያጋሉ ወንድሜ በተለይ በጣም ታላቅ ወንድሜ ብዙ በቃ ከኔ ጋር ብዙ ታግሏል ሰዎችንም በማናገር ነገር ላይ ኢንተርፌር እንዲያርጉ ምን እኔ ከተማውን እኔ እንዳልኩሽ ያው ከቸርች ኤንቫይሮንመንት ውጭ ብዙ አላቀውም እሱ ባንድም በሌላም ያቃቸውን ሰዎች በሰዎች ምንም አልወደም ብዙ ሰውም ሊረዳን ሞክሯ በማስታረቅም በመንግስት አካልም ያው ሂድን እጃለ እስከዛሬም ሂድን የሆኑ ሰዎች አሁንም በቦታቸው የሌሉ ሰዎች ግን በዛ ጊዜ በጣም የተፈሩ ሰዎች ነበሩበት ነገሩ ላይ ስለዚህ ምንም ነገሩ አልተ እና ሼኩንም ደግሜ ወይ ራሴ ገብቼ ለማናገርም ምንም በቃ ሰርክሉ ዝግ ነው እነሱ ላልፈለጉት ሰው ዝግ ነው አትሊስት አስረድቻቸው የሆነ ነገር ይሉኛል ኦፍ ኮርስ እሳቸው ኢንቮልቭ አላረጉም በዛ በላኩት ሰው በኩል የሰማሁት ያው ነገሩ እንዲያልቅ ይጨረስላት ብለዋል ግን ምንም ወደ መፍትሄ መምጣት አልቻለም ወደ መፍትሄ መምጣት አልቻለም ግን ውስጤ በእምነት የተሞላ በተለይ የዳዊትን ታሪክ በጣም አነባለሁ ከጎልያድ ጋር የነበረውን በጣም ነው የሚያዝናናኝ በፓሽን ነው ማነበው ከዛን ጊዜ ዳዊት ቀይ መልከ መልካም የሆነ እረኛ የሆነ የመጣበት ብላቴና እንደገና በቃ ሲያየው ናቀው እኔ ምንም መመካበት ነገር የለኝም ቢኖርም ደግሞ መመካት አልፈልግም ለምን የእግዚአብሔርን እጅ እያየሁ ያደግኩ ሰው ነኝ እና በቃ ጌታ ከኔ ጋር ነው የሚለው ነገር ነው አቅም የሰጠኝ ዘምራለው የምስጋና መዝሙር በጣም ተደስቼ ነው መዘምር ያኔ ጭንቀቴ ይራገፋል ለምን በምስጋና ውስጥ ነው ድል ያለው በእምነት ውስጥ ነው ድል ያለው እንደገና እነዚህ ሰዎች እንደጀመሩ ያው ፍሬሽ ስለነበርኩ ለፈተናውም ያረጉብን ነገር በጣም አበሳጭቶኝ ነው ከዛም የተነሳ ውስጤ በበቀል ይሞላ ነበር ያው ስጋዊ ማንነት ሽንትስ እና እነሱን ሳጠፋቸው ሳደር ደስታ ይስማይ ነበር ብዙዎቹ ያው የቅርብ ሰዎች ናቸው በትሬ ያርጉ ምናምንና በቃ ቂመኝነቱ ምናምን ግን ደሞ ቃሉን
ስረዳው ከቂመኝነት ጋር ከጥላቻ ጋር እግዚአብሔር አብሮ አይቆም። ስለዚህ እግዚአብሔር ሆይ እነዚህን ሰዎች የፈለገ ያርኩ ይቅርብዬ እንደወዳቸው እርዳኝ። በቃ ይሄንን ብቻ እንድችል እርዳኝ። ምክንያቱም እነሱ የፈለጉትን ቢያርጉ መጥላት እንደሌለብኝ ቃሉ አስረግጦ ይናገራል። የሚያሳድዳችሁን መርቁ መርቁ እንጂ አትርገሙ ይላል። እና ይሄንን ያሳደዱ መመረቅ ፍቅር ማሳየት እንደገና ለነሱ መልካም መመለስ እንዳለብኝ ያው በቃሉ የተረዳሁት ነገር ያሰላሰልኩ እግዚአብሔር ያንን ልብ ወሰደና ስለነሱ ፍቅር ይቅርታ ቸርነት እንዳደርግ በውስጤ ያስገባ። ከዛ እኔም ነፃ ወጣው ያው ወደ መጀመሪያው አካባቢ ነው። ከዛ በኋላ ግን ያለው እነሱን ሳይ አይረብሹኝም ሰላም ለማለትም እጥራለሁ። ያው ሰላምታይን የተቀበሉት ተቀበለዋል ያልተቀበሉትም ነበሩና በተቻለ መጠን በቃ ኬዙንና እነሱን ለየው። በቃ ይሄ ምድራዊ ኬዝ ነው ይሄ ድርጅት ኬዝ ገንዘብ ነው ኢንቮልቭ ያደረገው ገንዘቡም እዚው አላፊ ነው ያለው ነገር እነሱ የሚናገሩት ምሩም እና እነሱ ግን ክርስቶስ የሞተላቸው ናቸው። እና ያንን ልብ እግዚአብሔር ሲሰጠኝ ርህራሄ ነው የተሰማኝ። በቃ ልባቸውን እግዚአብሔር ወደ ራሱ እንዲመለስ ርህራሄ ጸሎት ራሴን በቃ ነፃ ወጣው። ያ ስሜት ሲወጣ ልክ የሆነ ፎርስ ራሴን ለቆኝ እንደ ሄደ እና ነፃነት ነው የተሰማኝ። ስለዚህ በነገሩ ሳልፍ የእግዚአብሔር አብሮነት በጣም በኃይል ነበር በኃይል እና ያ የማልፍበትን ነገር እንደማልፎኜ በቃ ልክ ኢሳይያስ 43 ላይ እንደሚለው በወንዝ ማል ባለፍ ነገር ወንዙ እንደማያስጥመን እሳቱ እንደማያቃጥል እርሱ ከኛ ጋር ስላለ ማለት ነው። እና ልክ እንደዛ አይነት ነገር ነው የሆነ ያለፍኩት ውስጤ ደስተኛ ሆኖ ማለት ነው። አሁንም በእንደዚህ አይነት ነገር የሚያልፉ ሰዎች በተመሳሳይ ታሪክም ባይሆን ግን በተመሳሳይ ፈተናና እሳት ውስጥ የሚያልፉ በውሃ ውስጥ የሚያልፉ ሰዎች ይህንን ፕሮግራም የሚሰሙ ይኖራሉና እንደው ካጫወትሽኝ ነገር አንድ በጣም የገረመኝ ነገር አለ። በቃ እንዲህ በተስፋና በእግዚአብሔር አይነት ልብ ተሞልተሽ እየተጓዝሽ እግዚአብሔር በዚያው አመት ነገሩን እንደሚጨርሰው ደግሞ አምነሽ በዚህ አመት ካልጨረስከው እንደውም በቃ ይቅርብኝ ምስክርነትን ብያልናገረው የሚያልሽበት ጊዜ ነበር። እግዚአብሔር በዛ አመት ጨረሰው? አዎ እኔ በብዙ አቅጣጫ ነው እግዚአብሔር መቼስ ይሰራኝ። አንዱ ማለት እግዚአብሔርን ስጸልይ በቃ አሁን ካልሆነ የሆነ እኔ መድቤ ነው ሰዓት ኖርማሊ የሚመለስበት እና እንደዛ አይነት ችግር ነበረብኝ ወደዚህ ኬዝ ከመግባት በፊትና 2008 ላይ አካባቢ ማለት ነው። ለእግዚአብሔር ማስጠንቀቂያ ነው ኦልሞስት የሰጠሁት። በቃ ይሄ ከእስር ቤት አራት አመት ታግለሽ ማለት ነው። አዎ እስር ቤት ነበር። ከእስር ቤት ከወጣው በኋላ ነገሩ እጅ ቻለኝ። በቃ ማለት አንደኛ እንደዚህ አይነት ቻሌንጅ በህይወቴም ገጥሞ ያቀም የሱን እሩብ የሚያክልም እና ብዙ ቻሌንጅ ሪሊ አላየውም እና ይሄ የመጀመሪያዬም ነው። እና ከዛ በቃ ይሄንን ነገር 2008 ላይ ካልጨረስክ እኔ ያንተንም እርዳታ አልፈልግም በቃ ይቅርብኝ እንደውም አልፈልግም በቃ ሰው እንዳለፈ አልፋለሁ እንደፈለጉ ያርጉኝ በቃ ምናምን ብዬ እንዳ ያኔ ደግሞ ይሄንን ስል ያው ሽማግሌ ሼኩ ጋር የላኩበት ዘመን አካባቢ ነበረ። በቃ ያልቅልኛል ብዬ እርግጠኛ ሆኜ ነው። ሁለተኛ በቃ እግዚአብሔር ወይ ስለዚህ ነገር አልጸልይምም ግን እዛ መሀል እግዚአብሔር ህልም አሳየ። ህልም ለራሴ እንደሚገባኝ አድርጎ አሳየኝ። እስካሁን ያው ወደ ሰውም ሄደናል ምናምን በዚህም በዛም እና የሄድንበትን መንገዶች አሳየኝ። መንገዱ በቃ ክርስቶስ ብቻ እንደሆነ ገና ብዙ እንደሚቀረኝ የመጣሁበትን ያህል በቃ የዛን ዕለት በማግስቱ በጣም አዝኜ ዋልኩ። እንዲህ ትለኛለህ? በቃ እኔ እንደውም ከዛ በፊት መጠበቅ የሚባል ቃል ራሱ ምን አለበት ከመጽሐፍ ቅዱስ ቢሰረዝ ሁሉ ብዬ የእውነት እንትን የመጠበቅ እንትን አንዱ የተሰራውበት ነው እዚህ እንትን ላይ። ከዛ በኋላ ሙሉ ለሙሉ ለእግዚአብሔር ሰጥቼ
እርሱ የሚያረጋውን በደል እንደማይ እንደገና ወደ ፈተናው ስገባ ሶፎንያስ 3:14 ጀምሮ እስከ መጨረሻ ያለ ቃል ተሰጥቶኝ ነበር። አሁንም መጠብቃቸው ነገሮች አሉ። እግዚአብሔር እንደሚያረጋና በቃ በኤክሳይትመንት መጠበቅ ጀመርኩ። ለሱ ሰጠው ነገሩንም በቃ አንተና እነሱ ተጋጠሙ እኔ ላይፌን እኖራለሁ አገለግላለሁ ልጆቼን ቴኬር አረጋለሁ ምንም እንዳልተፈጠረ ሆንኩ። ልክ ሙሉ ነገሩን ለእግዚአብሔር ተውኩ። እና ያንን አስተምሮኛል። መጠበቅን፣ እምነትን፣ ይቅርታ በጣም ብዙ ፓኬጆችን ነው ያገኘሁት በዚህ ወይ ለመንፈሳዊ እድገቴ እግዚአብሔር ይስጣቸው። እንዴት ሆነልሽ ታዲያ ያ ሁሉ የፍርድ ሂደት? እውነትሽን ፍለጋ ብዙ ቦታ ሄደሻል። ኢቭን ፍትህ ሚኒስተር የፍትህን ነገር ያስጠብቅልኛል ብለሽ ያሰብሽው ሰው እንኳን ምንድነው ያለኝ ነገር ከአንድ ፓስተር ወይም ከባልንጀራዬ ብሰማው ደስ የሚለኝ ነገር ግን ከሱ ስለሰማሁት እጅግ ያስደነቀኝ ነገር ነው የተናገረኝ እስከ ማለት ድረስ ያደረሰሽ ነበርና ካንቺም አቅም ውጪ የሆነ ነገር እንዴት እግዚአብሔር ወደ ፍጻሜ ያመጣው? ያው ይሄንን ረጅም አመታት ናቸው ይሄንን ነገር ሳልፍ ግን የእግዚአብሔር እጅ በእውነት በጣም ተንከባክቦኛል። የእግዚአብሔርን አብሮነት አይቻለሁ። እንደ ተወራረድኩበት አይነት ሆኖ አግኝቻለሁ። እና እግዚአብሔር ኃይሉ ታላቅ ነው ስንል የእውነት ትልቅ ነው በቃ። እና ትልቅነቱን ደግሞ በህይወቴ በደም ባይቻለሁ በጣም ነው የተንከባከበኝ። በዚህ ውስጥ በማልፈበት እኔንም ቤተሰቦቼንም ክሶቹ ወደ ከነሱ በኩል ወደ 4 ክስ ከኛ በኩል ወደ 3 ክስ እንግዲህ ወደ 7 ክስ መሆኑ ነው ማለት ነው። እና እያንዳንዱ ክስ ያው ረጅም ጊዜ ነው የሚፈጀው። ወይ ከፍተኛ ፍርድ ቤት አሸንፈሽ ከሆነ እንደገና ይግባኝ ጠይቀሽ ጠቅላይ ፍርድ ቤት ከጠቅላይ ፍርድ ቤት ሰበር ይያለም ይሄድበት አመታቶቹ ይሄ መጓጓት ወንም መጠበቅ አልወድም ብየሻለሁና ጥሩ በቃ የመጠበቅ ጥሩ ኤክስፒሪየንስ መታገኘው ፍርድ ቤት የኢትዮጵያ ፍርድ ቤት። ግን የጠበኩት ነገር እንደጠበኩት እግዚአብሔርን እንደተማመንኩበት ስለሆነ በጣም ነው ጌታን ማመን በእንብርክክ ነው ያመሰገንኩት። እዚህ ጉዳይ ላይ የብር ጉዳይ አይደለም ለኔ። እኔ የወንጌል ሰው ነኝ። የማምነው ቃል ካልሰራልኝ ወንጌሉን ዝም ብዬ ነው ማለት ነው ያመንኩት። ነገ ለምናገረው ነገር ወንጌሉ ይሰራል ብዬ አምኜው ይሰራል ካልኩ እንደሚሰራ ማመን አለብኝ። ያመንኩት ወንጌል ግን ሰርቶልኛል። ለኔ ስሜ ሚሻሜ ዮሐንስ ነው ብዬ ከመመሰክረው በላይ ኢየሱስ ጌታ ነው ብዬ እርግጠኛነት ይስማኛል። አሜን። እግዚአብሔር ትልቅ እንደሆነ ስሜ ሚሻሜ ከሆነ በላይ እርግጠኛነት ይስማኛል። ለሚቀጥለው ላይፌ በቃ የመጨረሻ በቃ በእግዚአብሔር ላይ ጥብቅ እንደል እንድታመን። የእግዚአብሔር ቃል ራሱ ሰውን መፍራት ወጥመድ ነው ይላል እና ልንፈራው የሚገባው ነፍስንና ስጋን ወደ እቶን መጣል የሚችለውን አምላካችንን ብቻ ነው። መመካት ያለብንም በስጋ ለባሽ ሳይሆን ልክ ኤርሚያስ 17:5 ላይ እንደሚለው ማለት ነው። እና በስጋ ለባሽ ሁሉ ጊዜ የምትመኪ ከሆነ መጨረሻሽ ውድቀት ነው። ለምን ስጋ ለባሽ ወይ ገንዘብ ይኖረዋል፣ ገንዘቡ የሆነ ቦታ ላይ ሊሄድበት ይችላል፣ እውቀት ይኖረዋል። አንድ ቀን እኮ ሰው ቢያብድ እውቀቱ በሙሉ ዜሮ ይሆንና የሆነ ከአትክልት ያነሰ ነው የሚሆነው። ምንም አያውቅም ማለት እንደገና ውበቱ እንኳን ቢል ከውበቱ የሆነ ቦታ እንደው አሲድ ቢፈስበት እኮ በአንዴት ጭርምትበት ብሎ የሚጠፋ ውበት ነው። እሺ ቁጥር እንኳን ብትየኛ ብዙ ነን ብትይ ልክ ዳዊት እንዳለ ዳዊት ሲያሸንፍ የሆነ በጣም ልቡ ኩራት ተሰማውና እንትን ህዝቡን ቆጠረ። በቃ በብዛታችን አሸንፍ ቁጥር ዋጋ የለው። በእግዚአብሔር መታመን ግን እግዚአብሔር ዘላለማዊ አምላክ ስለሆነ የማይወድቅ አምላክ ስለሆነ የሄድንበት መንገድ ሁሉ በቃ እርሱ በቃ ትልቅ መሆኑን እያሳየን ከምሕረቱ እየጠገብን እንሄዳለን። ያን ነው ያየሁት። በቃ ይሄን ማየቴ ለእኔ ትልቁ ታምር ነው እዚህ ውስጥ። እና ኬዞቼን አንድ በአንድ ብናገር እንዳረሳቸው ብዬ ነው ወረቀት ማየት ይኖርብኛል። እና አንድ ከሚድሮክ ያው ሚድሮክን እኛ የከሰስ ነው ሜዲትራኒያን
የሚባል ድርጅት እኔና ባለቤቴ ያቋቋምነው አለ። እኛ የሰራንላቸው ስራ ነበረ። ለዛ ክፍያ አልተከፈለንም። ከሰሰን። ከመክሰሳችን በፊት በሰላም ለመኖር ስንል እሱንም መተው ፈልገን ነበር። እነሱ አልፈቀዱም በተደጋጋሚ። ስለዚህ መጨረሻ ላይ ይሄንን ሙሉ አማውንት ማለት ነው 19 ሚሊዮን 451,363 ብር ሙሉውን አሸንፈናል። ለምን? የተሰራበት ሙሉ ዶክመንት ነበረው። እና ይሄንን ኬዝ እኛ ሚድሮክን የከሰስነውን የሜዲትራኒያንን ኬዝ በጣም ብዙ ዳኛ ነው። አንደኛ ዶክመንቱን በጣም ሰፊ ስለሆነ ብዙ ዳኛ ነው የተፈራረቀበት። ማለት ከአንዱ ጋር ወደ አንዱ ጋር ይወስዳሉ። መጨረሻ ላይ ይሄ ኬዝ አቶ ስንታየው ዘለቀ የሚባሉ ዳኛ እጅ ገባ። እኔ ዳኞቹን ስማቸውንም ምናቸውንም አላቅም። ያው በዚሁ ጉዳይ ነው ፍርድ ቤት የሄድኩትና የእኔ ጠበቃ አቶ ጌታቸው ምን አሉ? እንዴት ደስ ይላል! እግዚአብሔር ይመስገን፣ ደስ ይበልሽ። እና በጣም ታማኝ የሆነ ዳኛ ጋ ነው ኬዛችን የገባ። በቃ አሸነፍን ማለት ነው። ጎበዝ እና ታማኝ በደንብ በቃ እሳቸው እንዳሉትም ጊዜ ወስዶ የሰው ምስክር እንደገና ዶክመንቱን ሁሉንም ነገር በደንብ አይተው ነው እኚህ ዳኛ የወሰኑት። ከነሱም በኩል የሚገርምሽ ነገር ከነሱም በኩል ኦዲተሮች፣ ኤክስተርናል ኦዲተርም ኢንተርናልም፣ እንደገና አካውንታንቶች፣ ስቶር ኪፐሮች፣ ኢንጂነሮች በጣም ብዙ የመጡ ሰዎች እውነት እውነት ነው የመሰከሩት። እግዜር ይስጣቸው። በዛ ለእኛ ብለው ሳይሆን የተሰራውን ስራ መስክረዋል። እና የመጀመሪያው ኬዝ ያው እሱን አሸነፍን። ቀጥሎ ያለው ጠቅላይ ፍርድ ቤት ነው። እዛም አሸነፍን። ባለፈው አመት ሰበር አሸነፍን። ስለዚህ ኬዝ ክሎዝድ ማለት ነው። ከዛ ኬዝ ጋር ተጣምሮ የሚታይ የእነሱ ኬዝ ነበረ ወደ 27 ሚሊየን እና ያንን ኬዝ እነሱ ከዛ ውስጥ 5 ሚሊየን አሸነፉ። ኬዙ ምንድነው? 5 ሚሊየን ያሸነፉበት አብረን በምንሰራበት ወቅት ከቆመ ማሽን የተዋስናቸው እንትኖች ነበሩ። ማሽኑ ራሱ 600,000 ነው ባክሎደር የተገዛው። የባክሎደር እቃ የተጠቀምነው ነበረ ካለው ቅርበት የተነሳ። ባክሎደሩ ቢሰራ ኖሮ ሊያመጣ የሚችል ትርፍ ብሎ ተገምቶ የተቀመጠ 5 ሚሊየን ነው ያሸነፉት። ኤኒዌይ እና ጠቅላላ የሁለቱ በጥምረት የታየው ድምር 41.7 ሚሊየን ነው። ሁለቱ በጥምረት ነበር ሲታይ የነበረው። ስለዚህ እነሱ 5 እኛ ክሎስ ቱ 20 ሚሊየን አሸነፍን። ሁለተኛው የባለቤቴ የደሞዝ የጥቅማጥቅም ኬዝ ነበረ። 5.6 ሚሊየን ነው የከሰስ ነው። ከዛ ውስጥ 3.5 ሚሊየኑን አሸንፈናል። ሌላ 1.2 ሚሊየን ባለቤቴ ለራሱ ጥቅም ተጠቅሟል ብለው የከሰሱት እንትን ነበረ። ያንንም እንዳልወሰደ ፕሩፍ አቅርበን እሱንም ሉዝ አድርገዋል። 1.4 ሚሊየን ሼር በሚገባበት ጊዜ ባለቤቴ ከባወር ወጥቶ ሚድሮክ ፋውንዴሽን ላይ በሚገባበት ጊዜ ያንን ሼር ያው ከዲቪደንድ የሚከፈል ተብሎ በኮንዲሽን ላይ የተመሰረተ ነገር ስለነበረ መጀመሪያ እኛ አሸነፍን ዲቪደንድ ስላልተካፈሉ። ስለዚህ ድርጅቱን ማስፋፋት ላይ ስለዋለ በሚል አሸነፍን። ነገር ግን እነሱ ደግሞ ያው አፒል ይደረጋል እንደገና ይገለበጣል አይነት ነገር እና እነሱ አሸነፉ። እዛ ላይ የሆነው ምንድን ነው? በደህናው ጊዜ እሱ መጀመሪያ ሼር እንደገባ የእውነት ለመክፈል ብሩን አዘጋጅቶ ሲሄድ ችግር የለም አንተ ማለት ይሄ እኮ በቃ ቤተሰብ ነው ምናምን ብለው ያዘናጉ ሰዎች ናቸው። ፋይል ከስር መዘው እንደገና ለጉዳት ሲሆን ይሄንን የከሰሱ ነው የነበረው። ከዛ በሱ ኬዝ ምን እንደሆነ ታውቂያለሽ? ልክ እንዳሸነፉ ማለት ነው። ጠቅላይ ፍርድ ቤት ነው። እኛ መጀመሪያ ከፍተኛ ፍርድ ቤት ያው ምንም አይገባም በሚለው አሸነፍን። እነሱ ጠቅላይ ፍርድ ቤት አፒል አድርገው ይሄንን ሲያሸንፉ የመጀመሪያው ነገር ለእኛም ኢንፎርም ሳያደርጉ ቤቱን ለማሸጥ ሐራጅ ወደ ማውጣት ሄዱ። መኖሪያ ቤት አሁን ያለውበትን የዛን ጊዜ የእውነት ለመናገር እግዚአብሔር ረድቶን ሰበር። እኛ ደግሞ
አፒል ስናደርግ ሰበር ባይቀበለን ኖሮ ያኔ ገንዘቡም የለንም ነበር። ይሄንን ያሸነፉትን ብር ከነወለዱ ወደ 3.45 ሚሊዮን የሚደርስ ብር ነው እሱን ለመክፈል። በኢኮኖሚ ብዙ ደቀን ስለነበረ ግን ሰበር ተቀበለንና አትሊስት ጊዜ ገዛን። ሰበርም ለነሱ ወሰነላቸው። ከዛም በኋላ ይሄው ለኛ እንኳን በምን አይነት ሁኔታ ተከፍላላችሁ ብለው ሳያማክሩ እዚ በራችን ላይ ወረዳውን በደንብ እንዲያውቅ ቤቱ መሸጡ ነው የሚለውን ለጥፈው እንደገና ደግሞ ጋዜጣ ላይ አውጥተው ይሄ ቤት አሁን በዚህ ጊዜ ከ50 ሚሊዮን ብር በላይ ሊገመት የሚችለው በ5 ሚሊዮን አውጡት ማለት ነው። ከዛ ሰው የህልም በቃ ነገር ሆነበትና አንዳንዱ ሰው በቃ በር ሰብሮ ለመግባት ምንም አልቀረው። በግድም የገቡ ሰዎች አሉ ለማየት ማለት ነው። ሜዲትራኒያን እኛ የዛን አመት ግብር ከፍለን ያው ከተቀበልነው በሙሉ በስነ ስርዓት ነው የምንከፍለው። ምክንያቱም መንግስትንም ቺት ማረክ አንችልም። የኔ ፍላጎትም አይደለም ለመንግስትም ለግለሰብም ታማኝ መሆን አለብኝ ያው የወንጌልም ቫልዩ ሲስተም ስላለኝ ማለት ነውና ያንን ሶስተኛ ወገን ከሚድሮክ ተጠቁሞ ነው ብለው በዛን አመት መጡ። ሚድሮክ ለኛም ይከፍለው አማውንት ነበር። ባልተከፈለ አማውንት የተሰላ ግብር ነበር። እነሱ ተጠቁመው ነው ከዛ ግብሩ በዛ ሰዓት እኛ ለሚድሮክ ለሰሩ ሰዎች በእኛ ስር ላሉ ለተከራዮች ብር ከፍለናል። ምን ብዙ አይነት ወጪ አለ እንደገና ስራ እንዳንሰራ በዚህ ነገር ይዘውናል። ብዙ ነገራችን ፋይናንሻሊ የተመታበት ነገር ነበርና ብዙ የገንዘብ እንትን የለንም አቅም የለንም ነበርና እዳው ተቆለለብን። ባልተቀበልነው ገቢዎች አሰበብን። እንደገና ገቢዎች ጋር ሄደን ይሄንን ለማስረዳት ሞከርን። ብቻ ብሩ እንዳለ እንደተቆለለ ወጃለ ማለት ነው። እና ይሄ በቃ ብሩን ብናሸንፍም ገቢዎች ሊወስድብን ነው ይላል ያሰብን የገቢዎቹ ሐሳብ ሆኖብን ነበር። በዚህ ጊዜ መንግስት በኮሮና ምክንያት ከ2007 ነው 8 በፊት ያለው እዳ በሙሉ የቤትን ያህል ቢሆንም ይሰረዛል። እና በዛ እዳ ውስጥ የኛም የዛን አመት ስለሆነ አሁን አድጎ አድጎ ወደ 19 ሚሊዮን እኛ ከፍርድ ቤት ያገኘነው አማውንት አክሎ ነበር። ያ እዳ ማለት ስራችንንም ያስቆመው ያ እዳ ነበር። ያገርስ ገቢ አስረድተንም ሊቀበሉን ስላልቻሉ سنቀበል እንከፍላለን። ያው ሰርቪስ ከሰጠሽ እንደ ማለት እንደ ኢንካም ነው የሚቆጠረው። ስለዚህ ከዛ ላይ መከፈል አለብሽ። ከከፈልሽ በኋላ ነው የምትከራከሪው። እና ያ በሰንት ጊዜው እግዚአብሔር መንግስትን ራሱ ቀሰቀሰው ማለት ያ እዳ ተሰረዘልን። ስለዚህ ከእዳ ነፃ ወጣ። በጣም ትልልቅ ማሽነሪዎች እንደጀመርን ነው ብዙ እንኳን አልሰራንባቸውም። ባለቤቴ በጣም የሥራ ሰው ነው። ይሄን ቤት አዲስ ቤት እንደገባ ነው ስራውን የኮንስትራክሽኑን ደግሞ ከኔ ጋር እንደጀመርን ነው። እና ሁለቱንም በዚህ እንትን ያው ማሽነሪዎቹም እንዳይሰሩ በዚህ በእዳው ምናምን ሆነ። እኔም ወደ ክርክሩ ያው ብዙ ነገሮች ስለነበሩ እዛ ላይ ቢዚ ሆንኩ። ማሽነሪዎቹ እዛው በሰበሱ ኤክስካቫተሮች ሎደሮች የነበሩ ነገሮች በሙሉ ማለት ኦልሞስት የገልባጭ መኪኖች ፒካፖች ማለት በሰበሰ ሊትራሊ። ያው ፈቃድ ሳይታደስ ምንም ታርጊው ነገር የለምና ዜድ ሪፖርት ያስገባል። ያው ገቢዎች ላይ እስካሁን አለን። ከዚህ በኋላ ነው እንግዲህ መስራትም አለመስራትም እናስበው። ባለፈው አመት ነው ያው ሁሉ ነገር እየተጠናቀቀ የመጣው። ሌላ ደግሞ ዋናው እኛን አንቆ ያዘን ኬዝ የነበረው የወንጀል ኬዝ ነው። የወንጀል ኬዝ ይሄ የወንጀል ኬዝ መሆን የማይችል ኬዝ ነው። የወንጀል ኬዝ አድርገው ያስቀመጡት አንድ ለማስፈራሪያ የፍታብሔር ኬዝ ነው። ፍታብሔር ላይ ያለውን ነገር በሙሉ አሸንፈናል። እና የገንዘብ ኬዝ ነው። አንድ ሰው ሰረቀ ከተባለ የሰረቀው አማውንት መታወቅ አለበት። ዶክመንቱን ብታይ ምንድነው ያክላል ማለት ይሄ ትልልቅ ወንጀል የሰሩ ሰዎች በሚፈለጉ ደረጃ ነው። ሌሎች ሰዎች ደግሞ ከኛ ጋር የሚሰሩ አንድ ያጎቴ ልጅም ነበር ኢንጂነር
እሱም ከባለቤቴ ጋር በጣም ሰፈር አድርጓል ቤተሰቡን እንኳን ማየት እስከማይችል ድረስ እሱም በሰላማዊ ሁኔታ እየሰራ ሰው ነው ሌሎችም ያው ሚድሮክ ማኔጅመንት ውስጥ ያሉ ሰዎች የተወሰኑትና ይሄ በጣም ሐራስ ለማድረግ ታስቦ በደንብ ተደርጎ ደሞ እሱ ነው ብዙ ሚረብሸው እንትን የሚለው እግዚአብሔር ባይረዳል አንደኛ ሰው ህሊናው ንጹህ ከሆነ ድረስ ማለት 100 ሚሊዮን ህዝብ ተሰብስቦ ቢል ለእግዚአብሔር ብቻ ታማኝ ሆኝ እና እውነት ዘገያለች እንጂ አንድ ቀን ያው መውጣቱ አይቀርም ይያልኩ ነው ላቃቤው እነግር የነበረው የወንጀል ክስ አልተመሰረተብንም ተከፈተ ለምን አቃቤው ወንጀሉን ሚከፍተው እንደገና ደግሞ ክሱን ሚከፍተው የተሟላ ሰነድ ሲኖር ነው እነሱ አንዱ ዋነኛ ብለው ያቀረቡት investigative audit report የሚል በAW Thomas በexternal auditor የተሰራ ሪፖርት ነው ይሄ ድርጅት በኦዲቲንግ በጣም የታወቀ ድርጅት ነው ታማኝም ነው እና ከባለቤቴ ጋር ለረጅም አመታት ሰርቷል እንከን ቢኖረው እንኳን ይሄ AW Thomas በዛ ጊዜ አብሮ የሰራ ድርጅት ነው ይሄ ምናምን ብሎ ነግዞ ማውጣት አለበት እነሱ ግን ያንን ኦዲት ሪፖርቱን ሲሰሩ investigative audit report ለውስጥ ፐርፐዝ ብቻ ነው የሰራ ነው ይሄን ያህል ወስዷል ይሄን ያህል መዝብሯል ይሄን ያህል ምንም እርግጠኛነት የሌለ ሪፖርት ነው በዚህ በዚያሪያ እንዲህ ቢሆን በሚል አይነት ሁኔታ ያስቀምጥ እርግጠኛነት የሌለው እነሱም ራሱ ለሶስተኛ ወገን ይሄ ሪፖርት መሄድ አይችልም ይላሉ ወደ ወንጀል ማለት ወደ ማከላዊ ወስደው ምናምን አሁን ኦዲት ሪፖርት ኢንቨስቲጌቲቭ ልክ ያለቀለት ይመስል በጣም ያራግቡታል ያንን እስከ ሼኩም ድረስ ያንን ነው ሚስ ኢንፎርም ያደርጉት በነገራችን ላይ ለምን የዛ ድርጅት ውድቀት የመጣው ባለቤቴ ስላከሰረው ሳይሆን እነሱ ባለቤቴን ለመጉዳት በሄዱበት ስቴፕ ነው ይሄንን አንደኛ በደንብ በርግጠኝነት ለነሱም የነገርኳቸው ነገር ነው የድርጅቱን ማስተር ማይንድ እዛ ድርጅት ላይ ባለቤቴ ሲሰራ ከኢትዮጵያ ማርኬት ላይ ተወዳድሮ ከየትኛው ማግዳጃ አንድ ፕሮጀክት ከፈለገ በምንም ታምር አያመልጠው በጣም በቃ በደም ባርኩ ያገኛዋል ያላማም ሰው ስለሆነ ራሱ ፕሮጀክት አምጥቶ ጀነራል ማኔጀር ሆኖ ስራውን ደሞ ኢን ኤንድ አውት ስለሚያውቅ አንዴ የኦፕሬተር ቦታ ሁሉ ገብቶ እንዲሰሩ እንደዛ ሰሩ አንዴ መካኒክ ነው ሁሉ ነገር ነው ከነዛ ከባውሮች ጋር ደሞ ጥሩ ግንኙነት ስላለው ድርጅቱ ላይ እነዚህ ማሽነሪዎቹ ምናምን ትንሽ ነገር እንኳን እንትን ካለ ደውሎ ነው በአንድ ጊዜ የሚቆም ማሽንም የለም እሱ ባለበት ጊዜ ከመንግስት የተወሰደ አንድ ፕሮጀክት ነበር በዩኒቨርሲቲ ላይ ያውኛ ማሽነሪ ዘን የገባ ነው ያልኩሽ እሱ ፕሮጀክት ለማለቅ 3 ወር ነበር የሚቀረው ባለቤቴ በሚወጣበት ጊዜ ኦፍ ኮርስ ፕሮጀክቱ የራሱ የሆነ ብዙ እክሎች ነበሩ ከውስጥም ከክላይንቱም እና ያንን አስተካክሎ እንደገና በቃ በትክክለኛ ሁኔታ ለመስራት መውጣት የሚገባቸውን ፕሮጀክት ማኔጀሮችን ማስወጥቶ በትክክለኛው የሚሰሩትን በደንብ አሳይን አድርጎ በኃይለኛ በቃ ይሄንን ፕሮጀክት አቴንሽን ሰጥቶ አንደኛ እሱ በሱ ሙያ አይደለም ስራውም የነበረው ለመጀመሪያ ጊዜ ነው ያው የመንገድ ስራ ነበረው water treatment የተለያዩ ፕሮጀክቶች የሚሰሩበት ነው ፋውንዴሽን አይደለም የመሰረት ቁፋሮ ምናምን አይደለም ያንን ፕሮጀክት ሆን ብሎ ከሰረ ለማለት ብቻ ያከሰሩበት ሁኔታ አለ እንዴት ብትይ እዛ ፕሮጀክት ላይ እኔ ራሴ ሳቀው ያው አብሬ ስለምሰራ ስለ ማለት ያየሁትን ነው መመስከረው ለባለቤቴ ወግኘ ምናምን አይደለም አንድ ጥሩ ፕሮጀክት ማኔጀር ኢንጂነር ነበረ ሚትሮክ ፋውንዴሽን ውስጥ እዛ ፕሮጀክት ላይ የሚሰራና ያንን ሰው በቃ በደንብ ፕላን አድርገው ባለቤቴ መስም በሶስት ወር ይሄንን ፕሮጀክት ቢበዛ በአራት ወር በዚህ አይነት ሁኔታ ይሄን አረመን መጨረስ አለብን ክላይንቱም ደሞ ጊዜ ያባከነብንም ማሽነሪ ገብቶ ያልሰራበትን ክሌም ጠይቀው በጣም ብዙ ሚሊየን ያ ድርጅት ማለት ትምህርት ሚኒስተር ከጂቲዜድ ጋር ነው የሚያሰራው ጂቲዜድ ለመክፈል
አግሪ ያደረገበት ሁኔታ ነበር ባለቤቴ በሚወጣበት ሰዓት ማለት ነው። ከዛ ያው ባለቤቴ ከወጣ በኋላ ያንን ፕሮጀክት ሆን ብለው ያው ከሰረ ለማለት አይደል የሚፈልጉት እንደሚመቱት ስላወቅኩ ያንን ኢንጂነር የሚድሮክ ፋውንዴሽን ኢንጂነር አደረ እሱ ቢወጣም ይሄንን ፕሮጀክት አንተ ስራውን በደንብ ታቃለ ጠንቅቀ ታቃለ አላማቸውን ያው አካሄዳቸው ያው ለዚህ ሆነው ከሰረ ማለት ስለሚፈልጉ ጨርሰህ ውጣ ለኛ ብለ አደረ አልኩት። እሺ መስራት እስከሚገባ ማለት እስከቻልኩ ድረስ ሰራለሁ እኔኮ ስራዬ ነው አደረ መባል ነገር የለም ማለ ስራውን በትክክል በቁርጠኝነት ማስኬድ ጀመረ። ትንሽም አልቆየም አስወጡት። የዛን ጊዜ ፕሮጀክቱ ብዙ ያው እክል ገጠመው። እንደገና ደግሞ አብረው የሚሰሩ ጠንካራ ሰራተኞች ከባለቤቴ ስር ለረጅም ጊዜ ከትንሽ ደሞዝ አድገው የመጡ እነሱም ወጡ። እነዚህ የሚድሮክ ሰዎች ከተቀበሉ በኋላ ማለት ነው። እንደው እዚህ ጋር አቋርጥሽና ባለቤትሽ ከወጣ በኋላስ ድርጅቱ በምን አይነት ሁኔታ ላይ ይገኛል? የሱ መውጣት ድርጅቱ ላይ የነበረውን ችግር ቀርፎት ድርጅቱ ወደ ተሻለ ደረጃ ደርሷል? አሁን ያለበት ሁኔታ ምን ይመስላል? ለድርጅቱ ተቆርቋሪ የሆነ ሰው ድርጅቱን ነው የሚያተርፈው። ግን ለድርጅቱ ዜሮ ኬር የሌላቸው ሰዎች በቃ ድርጅቱ እንደዚህ አልከሰረም። በመጀመሪያ ደረጃ ሳይከሰር እንዲከሰር ሆን ተብሎ ይሄንን ብለም ባለቤቴ ላይ ለማድረግ የተሄደበት ርቀት በጣም ሰፊ ነው። እና ቀደም ባልኩት ፕሮጀክት ላይ ምንድነው የሆነው? እነዚህ የሚሰሩ ሰዎች ሲወጡ ፕሮጀክቱን ማንቀሳቀስ አቃተው። ከዛ በኋላ ረጅም ጊዜ ፈጀባቸው ለሌላ ኮንትራክተር ሰጡ። እዳ ውስጥ ገቡ ለዛ ኮንትራክተር ማለት ከዛ ከጂቲዜድ እንኳን ክሌም የተደረገውን አማውንት ያው ጊዜ በማባከኑ ምናምን የተባለውን ኮሌክት ያደረጉ እንኳን አይመስለኝም። ሰሞኑን ያው ያሸነፍናቸውን ኬዞች ከማሸነፋችን የተነሳ ብር ለመቀበል ብዙ ያው 6 ወር ሆኖናል። አሁን ካሸነፍን በኋላ 6 ወር አልፎናል እና ግን ብር ማግኘት አልቻልንም። ማለት አንደኛ ባለቤቴ ከወጣ በኋላ ማስኬድ የሚችሉም ሰራተኞች ወደ ተለያየ በቃ ወጡ። የኔ ነው የሚል ሰው ጠፋ። ረጅም ጊዜ የቆየች ባለቤቴ ጋር የምትሰራ ኤግዚኪቲቭ ሴክሬታሪ ያንን ከማየት ብላ ነው ማት ብር እንደውም የተሻለ ደሞዝ እንከፍልሻለን ሲሉ እኔ ይሄ ድርጅት አለቃዬ ሲያሰራ በነበረበት ሁኔታ አይደለም እንደው 100 እጥፍ ቢከፈለኝም እዚህ ጋር አልቀመጥም ብላ የተወቹ። ማለት እንዲህ በቃ አባት የሌለው አይነት የሆነው እነሱ ከያዙ በኋላ ነው። እነሱ ከያዙ በኋላ 4 ማኔጀር ቀይረዋል። አንዱም ወደፊት ማስኬድ አልቻለም። እንዳልሽውም እግዚአብሔር ቃል እንደሚል የሚመካ በእግዚአብሔር ይመካ ስለሚል ሌላ በምንም ሳይሆን በእግዚአብሔር ተመክቼ ነው እዚህ የደረስኩት የሚል ምስክርነት ነው ይዘሽ የመጣሽውና በእነዚህ መንገዶችሽ እንደው የማረሳቸው የምትያቸው እግዚአብሔር ያሳየሽ ተአምራቶች ምንድን ናቸው? የማረሳው የምትይው? በጣም ብዙ ናቸውና ከብዙዎቹ ግን በጣም ሪል ታምራት የሆኑብኝን መናገር እፈልጋለሁ። ስለዚህ ነገር ሳወራ አንዱ የሚገርመኝ የእግዚአብሔር ምሕረትና ቸርነት አብሮነቱ ከኔ ጋር መሆኑ እለት እለት የሚያስደንቀኝ እለት እለት በቃ ትልቅነቱን እንዳመንኩት መገኘቱ ያ ትልቅነቱ እነሱ የሚያደርጉብኝን ነገር እንኳን በሱ ውስጥ ሆኜ ስለማይ በተለይ መዝሙር 91ን ብዙ አሰላስላለሁና በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። በቃ ጥላ ሆነኝ። ጥላ ምንድን ነው? ዋናው ፐርፐዝ ዝናቡ አለ፣ ዝናቡ ግን አይነካሽ። ፀሐዩ አለ፣ ፀሐዩ አይነካሽ። በልዑል መጠጊያ የሚኖር ሁሉን በሚችል ጥላ እኮ አንዳንድ ጊዜ ዝናብ ራሱ እንትን ኃይለኛ ንፋስም ካለ ከእጅሽ ላይ ሊወስድ ይችላል። እግዚአብሔርን ማን ይወስድብኛል? በነገሩ እያለፍኩ በነገሩ እንደማልፍ ሳይታወቀኝ እንዳልፍ አድርገኝ። ልክ ኢሳያስ 43 ላይ ቃሉ እንደሚናገረው ያው ፊቴ ላይ ማዲያት ምን በሽታ እንኳን ሳይዘኝ ሳልበሳጭ አጠገቤ ያሉ ሰዎች እንኳን በምን እንደማልፍ ሳያውቁ እንዳልፍ ሆነ። እሱ አንድ ታምር ነው። ሌላው ቅድም ስናገር የነበረው
እዳ ነበረብኝ ለረጅም ጊዜ ድርጅቱም እንዳይሄድ ያደረገው እና ያ ያገር ውስጥ ገቤ ባልታሰበ አይነት ሁኔታ ለከብራች ብራችንን በመናገኝበት ዘመን ይገርማል። ምናልባት ከዚህ ጊዜ በፊት እኮ አሸንፋችሁ ብሩን ተቀብላችሁ ቢሆን ያው ኖሮ ያው ቀጥታ ወደዛ ነበር። አዎ ቀጥታ ነበር። ነገርን ሁሉ በጊዜው ውብ አድርጎ ሰራው ማለት ይሄ ነው። ለኛ ይዘገየ ቢመስለንም እግዚአብሔር ግን በትክክለኛው ጊዜ ነው ትክክለኛውን ነገር የሚያደርገው። አንቺ እኮ ከአራት አመት በፊት ብታገኙ ብታሸንፊ ገንዘቡን ደስ ይልሽ ነበር። ያንቺ አልነበረም ግን የዛን ጊዜ ብታገኙ እግዚአብሔር ያንቺ የሚሆንበትን ጊዜ ጠብቆ በትክክለኛው ጊዜ ያደረገ። ገርማ ያ ገረመኝ። እነሱ ጋርም ሰላም መሆን ነው የምፈልገው። ኬዙን እና እነሱን መለየት ነው የምፈልገው። ሰዎችን ሁሉ እንድንወድ ይቅር እንድንል ተጠርተናል። ምክንያቱም የኔን ጦርነት እግዚአብሔር ነው የሚዋጋው። ለእነሱ ፍቅር ምሕረት ኬዜን ደግሞ በስነ ስርዓት እከታተላለሁ። አንድ ቀን አንዱን ሎየር እኚህን ያው በእድሜም ከፍ ያሉ ናቸው ላነጋግራቸው ሄድኩ። እንደው እኔን ያን ሁሉ አመታት ሲመላለሱ በጣም በብዙ በክፉ አይነ ነው የሚያዩኝ እና ይገላምጣሉ ምናምን። እንደው በግሌ እርስዎን ያስቀየምኩት ነገር ካለ ዛሬ ይቅርታ ልጠይቆ ትፈልጋለሁ፣ ባለቤቴም እርስዎን በግሎ ከሜትሮክ ውጭ ባለ ነገር እንደው እሺ፣ የድርጅቱን ነገር እንደ ፕሮፌሽናል ፍርድ ቤት እየተከታተልን ነው እና ይሄንን ይቅር ማለት ይቅርታ ልጠይቆ ትፈልጋለሁ። ለምን የምንኖረው አጭር ጊዜ ነው። እኔ በምን ምክንያት እንደዛ እንደሚያዩኝ አንቺንም አላነግርሽም ብለው የሆነ ጊዜም ገፍትረው ሄደዋል። እዛ ፍርድ ቤት አግኝቼ ላናግራቸው ስል ያንን ሁሉ አልፌ ላናግራቸው ስል ሰሞኝ ግን ያንን ስል እኔ ያው መንፈሳዊ ቫልዩ ወንጌል ስለሚያዘኝ ነው እንጂ ሚድሮክን እናንተ እንደምትሉት ፈርቼ አይደለም። ኬዛችን ፍርድ ቤት ነው ያለው፣ ፍርድ ቤት ያለው መጨረሻ ላይ ይሆናል አልኩ። ያቺ ፖይንት አበሳጨቻቸው። ከዛ ጥለውኝ ሄዱ የሆነ ነገር ብለው። ከዛ በኋላ ግን እኛ ሰው ናቸው ወንጀል ኬዙን በጣም አጠንክረው ይከታተሉ የነበረው። በሆነ አቅጣጫ ስሰማ ኃይለኛ ደብዳቤ አራት ገጽ ተጽፎ እንደገና በሃይር ኦቶሪቲ በሚድሮክ እንደውም በሼኩ ስም ነው የተፈረመው። ተፈርሞ ባለቤቴ በኢንተርፖል ያ እንግዲህ መጀመሪያ ታስሬ ከወጣው ከረጅም ጊዜ በኋላ ነው ያችን ቃል ስለተናገርኩ ይመስለኛል እንደገና ያደሱት። አራት ፔጅ ደብዳቤ አስገብተው እንደገና ሊያሳስሩኝ ባሉበት ወቅት ላይ ያው የመንግስቱም ሁኔታ የተማመኑባቸው ሰዎች ቦታው የሉም፣ እነሱም ችግር ላይ ስለነበሩ በሼኩ መታሰር ምናምን በዛ ምክንያት ፍሪዝ አደረገ። ያ ደግሞ የእግዚአብሔር ኢንተርፌራንስ በጣም ይገርመኛል። ሌላው ከእስር ቤት የወጣሁበት ያችን 15 ቀን ብቻ እንዲያጥር የተደረገው መልአክ ከሰማይ ተልኮ እና በጣም የሚገርም ነገር እሱ በጣም ይገርመኛል። ከእስር ቤት ያው ከአገር ውስጥ እንዳልወጣ ያው ለተወሰነ አመታት እንትን ተገድቦብኝ ነበር። ለዛ ስመላለስ እድሉን አግኝቼ ዳኞቹን ጠይቄ ያለው እንዴት ልለቀቅ ቻልኩ፣ ምክንያቱም ኃይለኛች ነው ግርግሩ ኃይለኛ ነው ብዬ ስል በዛ ሰዓት የፈረዱልኝ ዳኛ በሃይማኖትም አንገናኝም አንተዋወቅም፣ እኔ አንቺን አይቼሽ አላውቅም፣ እዚሁ ነው ያየሁሽ። ነገር ግን ከአንድም ሁለት ጊዜ ቀስቅሶኝ ምስልሽን አምጥቶ እችን ልጅ ፍቷት ብሎ እንግዲህ በህልማቸው እንዳዩ ነግረውኛል። ያ የእግዚአብሔር ኢንተርፌራንስ ነው። ሰዎች እንደ ሞኝነት ሊቆጥሩ ይችላሉ። ብዙ ማለት በቃ ልነግርሽ ከምችለው በላይ የእግዚአብሔርን ታምር አይቻለሁ። እና ገንዘቡ ብቻ አይደለም፣ በቃ እግዚአብሔር ትልቅ መሆኑ እግዚአብሔርን ያየሽበት፣ በቃ እግዚአብሔርን አየሁበት። ይሄ ያስደስተኛል። ያው እውነት ነው። እንደው ትንሽ ስኮፓችንን ሰፋ ብናደርገው ደስ ይለኛል። በዚሁ አጋጣሚ ግለሰቦች አይደሉም የኛ አሁን ዋና ቶፒካችን፣ ግለሰቦች አይደሉም። እኛ ክርስቲያኖች ነን፣ እንደምናውቀው መንፈሳዊ ተጽዕኖ አለ።
በሚሰሩ ክፋቶች ጀርባ ሁሉ መንፈሳዊ ተጽዕኖ እንዳለ ከዚህ ሁሉ ጀርባ ክፉ የሚሰራው ስራ እንዳለ እናውቃለን። ይሄ ክፉ ግን ስቲል የሚሰራበትና የሚጠቀምበት የተበላሸ ማይንድ ሴት ይፈልጋል። እና ይሄ የተበላሸ ማይንድ ሴት ደግሞ በትውልዳችን ላይ በጣም ተስፋፍቶ የሚታይ ነገር ነው። ዞሮ ዞሮ ቀደም እንዳልሽው አጭር ጊዜ ነው የምንኖረው። ከዚህ ምድር ላይ ካለፈን በኋላ ነፍሳችን እንደምነቷና በዚህ ምድር ላይ በነበረችበት ጊዜ እንደወሰነችው ውሳኔ ትቀጥላለች። በስጋችን ግን በዚህ ምድር ላይ ጥቂት ጊዜ ነው የምንኖረው። ያንን ጥቂት ጊዜ ኖረን ስናልፍ የሚቀጥለው እዚህ ምድር ላይ ያለን የሰራ ነው ስራ ነው። እንደው ጥለን ስለምናልፈው ነገር ግድ ይለናል ወይንስ ይሄ እኔ ከሞትኩ ሰርዶ አይብቀል የሚለው ተረት በጣም በብዙዎቻችን ላይ ይስተዋላል። እና ይህን ስታነጻጸዩ ትውልዳችን ላይ ያልተሰራው የቤት ስራ ምን ይመስልሻል? በወንጌል ውስጥ ነው እነዚህ ነገሮች መቀረፍ የሚችሉት ብዬ ነው የማምነው። አሁን ፈሪሃ እግዚአብሔር ከምድሪቱ እየጎደለ በመጣ ቁጥር ነገሮች ብዙ ተቀይረዋል። አሁን እነዚህ ከኔ ምስክርነት እንኳን ስረዳ ሪሊ እነዚህ ሰዎች ሃይማኖተኞች ሊሆኑ ይችላሉ። የተለያየ ሃይማኖት ሊኖራቸው ይችላል። ኢትዮጵያ የሃይማኖት ችግር የለባትም። ሁሉ ሰው ሃይማኖተኛ እና ግን እግዚአብሔርን በማወቅ መሞላት፣ እግዚአብሔርን በመፍራት ስትሞዬ ክፉ ያረገብሽንም ይቅርት ያለሽ። ሰዎችን ለመደፍጠጥ የሰዎችን ጥፋት ለማየትን እንደ ትርፍ መቁጠር፣ ይሄ በጣም አደገኛ ሜንታሊቲ ነው ኢትዮጵያ ውስጥ በተለይ። እኔ በቃ ወደ ራሴም ደርሶ ያየሁት ነገር ነው። ለምን ይሄ ድርጅት በጥሩ ሁኔታ እየሄደ ያለ ነው፣ ደግሞ ከማንም በላይ ተጠቃሚ ሚድሮክ እራሱ ነው። ለምን ብዙ ህንፃዎች፣ ትልልቅ ቢልዲንጎች ያሰራሉ፣ አንደርግራውንድ ፓርኪንግ ያሰራሉ፣ ትልልቅ ፕሮጀክቶች አሏቸው። እንደው ማመዛዘን ከልክ በላይ የሚጠቅመን ላይ ብናተኩር ጥሩ ነው። በልክ ምክንያት አገራችን ውስጥ እንኳን እየሆኑ ያሉ ነገሮች በጣም ብዙ ነገር ነው። በልክ ምክንያት ያጣናቸው ከወደባችን ጀምሮ እንኳን ብትይ፣ ከሰዎች ህይወት ጋር ተያይዞ ብትይ፣ ቢዝነስ ላይ ያሉ ሰዎች እርስ በርስ ከመጠፋፋት ብትይ፣ ፖለቲካ ላይ ያሉ ሰዎች እርስ በርስ ከመጠፋፋት ብትይ፣ ሃይማኖት ላይ እና ያ ሁሉ እልከኝነትን ነው የሚያሳየው። ምን ጌይን አርጋለው አይደለም። እልኩ ምንድን ነው የሚያደርገው? ያ ሰው የዛ ሰው መጥፋትን እንደ ትርፍ እንድንቆጥር ያደርጋል። ያ ደግሞ አጋንንታዊ ማይንድ ሴት ነው። አጋንንት አንዱ ምንድን ነው ያደርገው? ከሰማይ ሲጣል ማለት ነው በትዕቢቱ ያንን ክብር አይቷል። ያንን እርሱ ያየውን ክብር በቃ እኔ ወርጄ እነሱ እንዴት ይገባሉ ነው የእሱ ጥረት። እኔ ወጥቼ እነሱ እንዴት ይገባሉ? ይሄ እኮ የአጋንንት ማይንድ ሴት ነው። እና ኢየሱስ ክርስቶስ ግን ከክብሩ ወርዶ ነው እኛን ያስገባል። የክርስቶስ አስተሳሰብ ሲኖርሽ ሰዎች እንዲወድቁ ሳይሆን፣ የሰዎች ህይወት እንዲበላሽ ሳይሆን፣ ኢየሱስ ክርስቶስ ራሱ ህይወት እንዲበዛላቸው መጣ። ይሄ የነፍሰ ገዳይ ሲስተም ምድሪቱን ራሱ በጨለማ የሞላ እርስ በርስ እንድንበላላ እኔ ይገርመኛል። በየዘመኑ የሚነሱ ቢዝነሶች፣ በየዘመኑ የሚነሱ ትልልቅ ጭንቅላቶች፣ የተማሩ ሰዎች ምናምን የምናጣቸው ወይ በፖለቲካ አሁን በደርግ ዘመን በጣም ምን የመሰሉ ምሁራን ከየቤቱ እርስ በርስ የተጠፋፉት በከንቱ በልክ፣ ያ ያሳዝናል። እነዛ ምሁራን የሆነ የትውልድ ጋፕ ይዘው የሄዱ ናቸው። ለዛውም ትምህርት በሌለ ዘመን በስንት ጣር ወላጆቻቸው አስተምረው። የኔም አጎት በዛ ሁኔታ ሞቷል። አይን የሆነ ዩኒቨርሲቲ በዛ ጊዜ የጨረሰ አየር መንገድ የሚሰራ እና በቃ ያኔ የትምህርቱም ፋሲሊቲ በሌለ አይነት ሁኔታ በስንት መከራ፣ ለዛውም በጥራት የተማሩ ሰዎች። ይሄ ከርስ ነው ከምድሪቱ ላይ መጥፋት ያለበት። ከባወር የሚመጡ ሰዎች ስራ ላይ ነው የሚያተኩሩት። ከእሱ ጋር 21 ዓመት ረዥም ዘመን መስራታቸው ምናምን አይደለም የሚያዩት፣ ስራ ሰርቷል ወይ ይሄ ድርጅት። መጀመሪያ ከሀገራቸው ከባወር አንድ ረዥም ሰው ያለው ቦልሻውዘን የሚባሉ እሳቸው ይመጣሉ።
በደንብ አጥርጥረው የተሰራውን ነገር ኦዲተር ናቸው ከአካውንታንቱ ጋር ገትረው ይዛ አካውንታንቱንም ባለቤቴንም ይሄ ለምን ወጣ ምን ሆነ በደንብ ገትረው አ 3 2 ቀን ምናምን ያንን የሂሳብ ስራ ያጠራሉ ሙሉ ቀን ቁጭ ብለው ከዛ ቦርዱ ደግሞ ሁለት ያው ሁለት ሁለት ነው የተወከለው ከባወር ይመጣል እነሱ ደግሞ በስራ አቅጣጫ ያለውን ነገር ይሞግታሉ ትክክል ካልተሰራ ምናምን ትክክል ከሰራም አይዞበርታ እንደዚህ ይሰራ ከዚህ በኋላ ምናምን ብለው እሱ ራሱ በጭንቀት ነው በቃ እንደዚህ በመፍራት ሪፖርቱን የሚያቀርበው በቃ ትክክት ብሎ ይሰራውና እያንዳንዱን ነገር ስለሚጠይቁት ከዛ መጨረሻ ላይም ሲወጡ እዛ ቁጥር ላይ ያልተመቻቸው ማርኬቱ በደንብ በቃ ያላደገ ነው ብለው እንዲወስኑ ያደረገው በቁጥር ላይ ያዩት ነገር ነው በቃ ይሄ አይጠቅመንም ብለው ወጡ ወራስ ሚድሮ ከተተካ በኋላ ባለቤቴ በስነ ስርዓት ጽፎ እንደነዛኛዎቹ በቃ ዲቴል የጻፈው ነገር ቦርዶ አንድ ቀን አይቶ አያውቅም ይሄንን ታረም ይሄንን አድርግ በነገራችን ላይ ቦርዶቹ ባለቤቴም እኔ ወዳቸዋለሁ እነሱን ከመውቀስ አቋያ አይደለም ግን ኔግሊጀንስ እነሱ በጣም የተከበሩ ሰዎች ናቸው ባለቤቴንም ያው ለምን አላያችሁም አልኩ አሁን ለመውጋት እንደዚህ ከመታነሱ ይሄንን እየሰራው ነው ባለ ሰዓት በደንብ ሪፖርት ባቀረበ ሰዓት ይሄንን አይታችሁ ይሄ አይመችም ይሄን አቁም ስልጣን አላችሁ ለምን አላላችሁ በጣም የሚገርመኝ ነገር ሪፖርቱን በሙሉ አቅርቦ አላየንም ነበር በቃ እኔ ይሄንን ጥያቄ ጠይቄያለሁ ቦርዱ ከዛ በቃ ትጉ ሰራተኛ ስለሆነ ሃርድ እኛ ብዙ አልተመራመርንም ማለት ያ የሱ ችግር ነው ታዲያ እንደ መስማማት ነው የሚቆጠረው ያቀረበው ነገር ሲጀመር ባለቤቴ ብቻ አልነበረም በዚህ ተጠያቂ መሆን ያለበት ለቦርዱ አሳውቆ እስከሰራ ድረስ ቦርዱም መጠየቅ ነበረበት እነሱ እንዲታሰሩ ከመፈለግ አይደለም በጣም መልካም ሰዎች ናቸው ግን ኔግሊጀንስ አለ የኔ ነው አለ ማለት ጀርመኖቹ ላይ ያየሁት አንዱ ትልቅ አንቺም ያው ትራቨል ባረክሽ ግዜ የራስሽን ኤክስፒሪየንስ ትነግሪኝ ነበር የግለሰብ ድርጅት ይሁን የመንግስት ድርጅት ይሁን የኔ ነው ብለው እኔነት በቃ ይሄ ቤትሽ እንዴት ነው በቃ ልጆቼ በሉ ተጡ ምናምን በቃ ኮንሰርን ዶነሽ ለቤትሽ እንደምትሆን እንደዛ ነው የሚሰሩት ያ የማደጋቸው አንዱ ሚስጥር ይመስለኛል እኔ አሁን ጀርመን ሀገር ለረፍት በመነይድበት ጊዜ ቤት ውስጥ ለምሳሌ በጣም ይገርመኛል የባለቤቴ እናት የቆሻሻ መጣያ 3 እንትን አለ አንዱ ያው አንዳንድ አትክልቶች የምግብ ነገሮች ምናምን የሚገባበት አንዱ ጋዜጣ ወረቀት ምናምን የሚገባበት አንዱ ላስቲክ ያው ላስቲኩ ከገበያ ወይ ስትመጣ ከወረቀት ጋር ተጣብቆ ከሆነ ስቴፕለር መንቀያ ይዛ ቆጭ ብላ ነቅላ አንድ ላይ እንዳትወረውር ላስቲኩን በተለይ አሁንች ሴትየው ማነያታል ስም ተለውርውር ብታረግ ጀርመን ሀገር መንገዱም የሰጠነው በሃይዌይ ላይ 230 40 በቃ አየር ላይ ለካ አውሮፕላን መሄድ ይመስልሻል መኪኖቹ ሃይዌይ ላይ ሲሄዱ እኔ የመጀመሪያ ጊዜ አይኔን ጨፍኜ ነው ሄድኩት ባለቤቴ በ230 ሲነዳ ለምን እንደኛ ሀገር መተው የሚገቡበት በቃ በትንትናችን የሚወጣ እየመሰለኝ ለትራፊክ ህግ ተገዢ ነው የኢንቫይሮንመንታል ህግ ያከብራሉ የታክስ ህግ ያከብራሉ የትራፊክ ህግ ያከብራሉ እግዚአብሔር እኮ ባለስልጣንን እንደገና ከሱ በታች የሚገዙትን ሲያስቀምጥ ምድር ኢን ኦርደር እንድትሆን ስርዓት እንድትይዝ ነው እና ያ ኮንሰርን የለም በጣም ደሞ ከመቼውም ጊዜ ድሮ ጥሩ ነበር ሰዎች ፈረ እግዚአብሔር ስላላቸው ለሌላ ሰው ቢሰሩ በቃ እግዚአብሔር ያኛል በሚል ነው አሁን ግን ቢዝነሱ ዓለም ላይ ካለው ነገር አንዱ ሰዎች የሌላ ሰው ከሆነ ጉዳይ አንዱ ባለቤቴ በጣም የሚበሳጨው የድርጅት መኪና ሲሆን እንደፈለገ ብራንድ ነው ማውጣተሽ በቃ ከጥቅም ውጭ አርገው ሲያመጡ በጣም ይበሳጭ ነበር ያ ማይንድ ሴት ቢኖር ኖሮ ይሄ ድርጅት አንደኛ ሚድሮክ የሼክ ሙሐመድ አላሙዲን ድርጅት ብቻ አይደለም አንድ ነገር በደንብ አስረግጬ መንገር ምፈልጋ የኢትዮጵያ ነው ተጠቃሚዎቹ እኛ ነን
በአግሪካልቸር ኢንዱስትሪ ያለ ነገር ለሰዎች ሰፕላይ ሲደረግ እዛ ውስጥ እኛን ገዝተን እንጠቀመው ሸራተን በኔ አው ሸራተን በታይ የኢትዮጵያን ኢሜጅ የቀየረ ነው። እኔ ሁሌ በሄርኩ ቁጥር እመርቃቸው ነበር። በቃ በስዊድ ሾች የተሰራ ጥረት ያለ ህንጻ ማየቱ ራሱ ያስለ እንዴ በቃ አዲስ ይሆንብኛል በየቀኑና በጣም ደሞ ከመወዳቸው ሆቴሎች አንዱ ነው። ከተማው ላይ በብዙ ጥራት የተሰራ ይሄ የኛ ነው የሼኩ ነው ብለው ምናይ ከሆነ ያ ማይንድ ሴት ነው መቀየር ያለበት ኬዞቻችንን በሙሉ አሸንፈናል። የባለቤቴን የጥቅማጥቅ እንደገና የሜዲትራኒያን ምናምን ወደ 23 ሚሊዮን ያህል ያው ወለድም አለ ምናምን አሸንፈናል። ግን ሚድሮክ ፋውንዴሽን ቢከፍለው ነገር እንኳን ይቀርና ለራሳቸው ስራ ማስኬጃ ደሞዝ መክፈያ የላቸው። ስለዚህ አሁን ያለውን የነሱን ያው በጣም ያሳዝነኛል። ይሄንን በእውነት ምንም ኤክሳይትመንት የለኝም ያንን እቃ ሽጬ ለመጠቀምና ስለዚህ ያለው አማራጭ ያለውን ማሽነሪዎች ያሉትን ነገሮች በሙሉ መሸጥ ስለሆነ እዛ ማሽነሪዎቹ ያሉበት ኮምፓውንድ ሄጄ ነበር መቻሬ ሜዳ። በጣም አዘንኩ። ለምን በደና ቀን ባለቤቴ የኔ ነው ብሎ አስገብቶብኛል ስለ ድርጅቱምና የኢትዮጵያ ሪሶርስ ነው የባከ ነው። አንደኛ አንድን ነገር ለማንቀሳቀስ እውቀት ይፈልጋል። እሱ መካኒክም ምንም ምንም ሆኖ አንዳንዱ ማሽን በጣም ለጥቂት ነገር ነው የቆመው። ለምን እዛ እሱ ማሽነሪዎቹን የሚሰሩትንም ያመጣበትንም የጀርመኑን ድርጅት ባውረን ያቃል ደውሎ ይሄ ፓምፕ ጎደለ ቶሎ አምጡ ካለ በቃ ባንዴ በዲኤችኤል ይላካል ምናምን ያንን የሚያረግ የለም። ስራውን ደሞ ፕሮፐርሊ የሚያቅ የለም። ይሄ ሰውዬ ለመድሪቱ በረከት የሆነ ሰው ነው የመጡት። እና አንዳንዶቹ ያው ከባለቤቴ ድርጅት ወጥተው የተለያየ ቦታ አሁን 17 ነው 20 ድርጅት ሆኗል ፋውንዴሽን ላይ የሚሰራ አንደርግራውንድ ፓርኪንግ የተለያየ ያ ደስ ይላል። ግን ስራው ጥራት የለም ይላሉ የሚሰሩት ባለሙያዎች። በጣም በቃ የይድረስ ይድረስ አይነት ነገር። አዎ አንድ ድርጅት እኮ እየቆየ ሲሄድ በአንድ ሙያ ላይ ስፔሻላይዝ ያደርገው ይመጣል። እነሱ ሀገር እኮ አሁን ባወር በጣም ስፔሻላይዝ ያደረገው እንዳልሹ ከ200 አመት በላይ የቆየ ነው። ዌል ኤክስፒሪየንስድ ነው። ሰዎችን ተክቷል፣ አስነስቷል፣ ተስፋፍቷል። ስለዚህ የበለጠ ስፔሻላይዝ ያደረገው በአለም አቀፍ ደረጃ ቀደም ሲልም እንደነገርሽን ታላላቅ ፕሮጀክቶችን ይዞ ሚሰራ ሆኗል። እኛ ሀገር ግን ተጀምሮስ የዚህን አክል አመት መሄድ ይሄ አብሮ እየሰሩ ረጅም ዘመን የመቆየትም ነገር በራሱ አብረን መስራት በአጠቃላይ እንደው ኢትዮጵያውያን አብረው መብላት እንጂ አብረው መስራት ይሉናል በጣም ትልቅ በቃ ዳገት የሆነብን ነገር ነው። ለዚህ ነው በሩጫ የምታሸንፉት በእግር ኳስ ግን የማይዋጣላችሁ ይሉናል። ምክንያቱም የአንድ ሰው ነገር ስለሆነ ራሱን ችሎ ይሮጣል የሚሮጠውና ይሄ በራሱ አብሮ መስራት ተያይዞ ተደጋግፎ ተቀባብሎ መስራት ባህላችን በራሱ በጣም መሻሻል ካብሮ መብላት በላይ ሊሰራበት የሚገባው ነገር አብሮ መስራትም ነው ብዬ አምናለሁ። አይደለም በአለም በቤተክርስቲያን ራሱ ይሄ ትልቅ ቻሌንጅ ነው። በቢዝነሱ አለም እንዳልሽው ነው እንግዲህ ቢዝነስ ውስጥ ስላለሽ አንቺ እሱን በደንብ ታውቂያለሽ። እኛ ደግሞ በአገልግሎትም በቤተክርስቲያን ውስጥም ደግሞ እናውቀዋለን። በቤተክርስቲያን ውስጥ እንኳን አብረው 20 አመትና 30 አመት ያገለገሉ ሰዎች እንደ ብርቅ እንደ አንድ ቦታ ተቀምጠው ብንጎበኛቸው ሁሉ ደስ ይለናል። ምክንያቱም የለማ ወይ አንዱ ቆርሶ ይዞ ይወጣል ወይ አብሮም ካለ ደግሞ አንደኛው በሱ ላይ አለቃ ይሆንና አላንቀሳቅስ ይለዋል። እንደዚህ አይነት ነገሮች ናቸው ምድራችንን አንቀው ያዙትና በዚህ ነው እንግዲህ አንቺን በብዙ ሰፈር አድርገሽ ያለፍሽው በዚህ ነው። አሁን ግን ስታስቢያቸው ምን ይስማሻል አንቺ? በጣም ጥሩ ፖይንት አምጥተሻል። ከዛ በፊት ባወራሽው ነገር ላይ የምጨምረው ኢትዮጵያ ውስጥ እውነት ነው አሁን ያልሽው ነገር በሙሉ ትክክል ነው። አብሮ የመስራት የኔ ነው የማለት ችግር አገሪቱን ያፈረሰ ነው። በጣም አደገኛ ማይንድ ሴት ነው። ወደ 1300 ላይ 1200 ላይ የጀመሩ ቢዝነሶች እስካሁን ያሉ አሉ። የተለያዩ ሆቴልም ሊሆን ይችላል ሬስቶራንትም አንዳንድ ቦታ ላይ በጣም ረጅም አመት የመጡ ከጀነሬሽን ጀነሬሽን ሄዱ። ቢልዲንጎቻቸውን በነገራችን ላይ በቃ አሁን የባለቤቴ እናት የአያቶቼ ቤት ብላ ምታሳይ ዛሬ የተሰራ ነው የሚመስለው።
ለነገ ትውልድን ተሻጋሪ በመቶ አመቶች የሚዘልቅ ነገር መስራትን ይችላልበታል ስላየው ነው የነሱን ያነሳውት እንጂ ሌላም ያው ያደጉ ሀገሮች ላይ ያለ እንትን ነው አሁን እዚህ ሀገር ቢዝነሱን እንደውም የቢዝነስ ኢቲክስ በጣም እየተበላሸ መጥቷል በደንብ ቢዝነስ እየሰራሽ የሚመስልሽ ወይ በተንኮል በሙስና እንደገና ደግሞ የባልደረባሽን የባልንጀራሽን በደንብ ሰክሰስፉል የሆነ ቢዝነስ እዛው የሚሰሩትን ሰራተኞች በገንዘብ ደልለሽ በማውጣት ምናልባት ያሰውኮ ከጽዳት ሰራተኝነት አንስቶ ግራጁዋሊ ያሳደገ በደንብ በቀሙ ያሁን እንዲረዳ ትሬን አድርጎ በጥሩ ሁኔታ ያደረሰውን ያንን ሰው በመንጠቅ ስለሌላው ግድ የለንም በቃ ከፈለገ ይፍረስ በዚህ ምክንያት ብዙ ድርጅቶች የሞቱ አሉ እንደገና ያደጉ ሀገሮች ላይ ሲስተም ነው ቢዝነሶቹን ብዙዎቹን የሚመራው ቢልድ አፕ የተደረገ ሲስተም አለ እዚህ ሀገር ዋናው ኦነሩ ከሌለ ለሰውየው የሚሰራ ነው የሚመስለው በቃ አየኛል አየኝ የሆነ ጥቅም አገኛለሁ ኦፍ ኮርስ ሰው ሁሉ ጥቅሙን ለማግኘት ነው የሚሰራው ደሞዝ ብቻ ግን አይደለም ይሄ የሀገር ንብረት ነው ሪሶርስ ነው ሪሶርስ ማባከን አሁን የኛ ማሽነሪ ስንት ደሃ ዘመድ አለኝ ማስተዳደርበት ምናምን በመመታታት መጠፋፋት ነው ያለው ስንት ፕላን የነበረንን የፋሚሊ ፕላን ምናምን እሽመቱ በዛው ውስጥ የሚተዳደሩ ብዙ ሰዎች አሉ ያ ቀረ ያ ሀገር ንብረት ነው ያ ማሽነሪ ቢሰራ ለሌላውም ይጠቅማል ባንድ ወቅት ሼኩ ጥሩም ይሁን መጥፎም ጎን ይኖራቸው የሚነገርላቸው እሱን ለማውራት አይደለም እኔ ግን አንድ ነገር ያሉት ትዝ ይለኛል ሌላ ሀገር ኢንቨስት ሳረክ ባምሮዬ ነው ኢትዮጵያ ግን ከልቤ ነው በልቤ ነው አሉ እኚህ ሰው ባንድም በሌላ ሂዩጅ ኢንቨስትመንት አላቸው ይሄ እያንዳንዱ ኢንቨስትመንት ግን የኢትዮጵያ ለኢትዮጵያ ጠቃሚ ነው ስለዚህ ሚድሮክ ላይ የሚሰሩ ሆነ ሌላው የግል ድርጅት የመንግስት ድርጅት ከጽዳት ሰራተኛ ጀምሮ እንደ ራስ እንደ አንድ ሀገር ንብረት በኒዝ ሀገሪቱን ማሻገር እንችላለን ያ ካልሆነ እኛ ሀገር እኮ 50 አመት እንኳን የቆየ ቢዝነስ በጣም ሬር ነው ቢዝነሶች በቆዩ ቁጥር ቀደም እንዳልሽ ስፔሻላይዝ ያደርጉ ይመጣሉ እና እያንዳንዱ ምንም እንኳን የተወሰነ 5 አመት 6 አመት ሳይድ ይመታል መመታታት መመታታት የትም አያደርስም ቀጥሎ ያለውን ጥያቄ ደግሞ ለምጣ አሁን ስለነሱ ምን ይስማሻል ብቲ በእግዚአብሔር ፊት ነው ማውራሽ ደሞ በዋሽ ልጆቼ ባለቤቴ ወንድሞቼ ያሉ ሰዎች ያሉና ይቅርታና ምረት ፍቅር ቸርነት ነው የሚስማይ ለምን እነሱን ስቀየም እግዚአብሔርን ነው የሚስማረክ እና ፍቅር ላይ እግዚአብሔር አይደራደርም ይቅርታ ላይ አይደራደርም ወንድሙን ይቅር የማይል በጨለማ ይኖራል በጨለማ ይመላለሳል ይላል እና እግዚአብሔር ደግሞ ፍቅር ነው እና ፍቅር የሌለው እግዚአብሔርን አያውቅም ይላል ፍቅርን ሚሳርክሽ ማለት እግዚአብሔርን ራሱ ነው ሚስ የምታርክ እና ሰዎች ለምን ሰውነትሽን ከትክተው ምን አድርገው ይሄ ሰውነት ምድር ላይ ተቀብሮ የሚቀር ነው ነገር ግን የሰማዩን መታስቢ ከሆነ ሰዎችን መቀየም አትችም ሪል ክርስቲያን ከሆንሽ ክርስቶስን የምትከተይ ከሆነ ልክ አንደኛ ጴጥሮስ 2:21 ላይ እንደሚለው በቃ ያስተማረን ለሰደበ ስድብ አይደለም መከራ ላበዛበት መዛት አይደለም እኔ እነሱን ለመዛት በስጋዊ አቅሜ ማልችልም እነሱን ግን አይን አይናቸውን እያየው በጣም ወዳቸዋለሁ በጣም ክፉ አይድረስባችሁ እኔን ያገኘ እጅ እኔ ላይ ያረጋችሁት ነገር በሙሉ እናንተ ላይ ልጆቻችሁ ላይ አይድረስ የሚያስፈልጋችሁን መርቁ መርቁ እንጂ አትርገሙ ይላል ለነሱ ያለኝ ምክር ከተንኮላችሁ ውጡ እግዚአብሔርን ፍሉ እዚህ ምድር ላይ በጣም አጭር ዘመን ነው የምንኖረው የሰማዩን ሐሳብ አድርገን እንለፍ ባለቤቴ በጣም ተጎርቶባችሁ ብዙ ሰርቶ ምላሻችሁ ግን እኛን በማጥፋት መደሰት መሆኑ እንደ ቢዝነስ ሰዎች እንደው ይሄን አተርፋለሁ በማይባል አይነት ነገር በማጥፋት መደሰታችሁ ምድሪቱን ራሱ እንዲጠላ አድርጓል እና እኔ ከዚህ በላይ ከዚህ በኋላም ብታረጉ እወዳችኋለሁ ከናንተ ጥሩነትና መልካምነት ተነስቼ ሳይሆን እኔ ይቅር እንዳልኳችሁ ይቅር ተባባሉ እኔ እንደወደድኳችሁ ውደዱ ያለኝን
የጌታዬን ቃል አክብሬ ነው። ምንም ብታርጉ ወዳችኋል። ለምን ከዚህ እጥፍ አታርጉ? ለምን እናንተም በመጥላት እግዚአብሔርን ራሱን ሚስለማርግ ማለት ነው። እና እግዚአብሔር ዘመናችሁን እንዲባርክ ጸሎቴ ነው። ግን ከባለቤቴ ጋር ያለውን ነገር እንደው የኔ ምኞት እንዲጨርሱ መፈልገው እነዚህ ሰዎች ባካሄድ ማለት በቀንነትም ሄደን ያሳዘናቸው ነገር ሊኖር ይችላል። እሺ የኔ ድርጅት እነሱ ጋር መስራቱ ኮንፍሊክት ኦፍ ኢንተረስት ሊኖር ይችላል ምናምን ብለው ካሰቡ ያው በፍርዱ መሰረት እንደሌለ ታይቶ አሸንፈናል። እንደገና የወንጀል ኬዙንም ማስረጃ ስለሌለ ተዘግቷል። ማስረጃ ካላቸው የእውነት ይሄ ሰው ከሚድሮክ ገንዘብ መዝብሯል ካሉ አው መታሰር አለብን። እግዚአብሔር በዛ አይቀልድም። እኔ ሌባ ከሆንኩ እንዳልታሰር አያርግም። እኔም በሜዲትራኒያን ስም ሰርቄ ከሆነ አሁንም ድረስ አምጡና ማስረጃቸውን ይስጡ። ግን እንደዚህ አይነት ነገር አይጠቅምም። አሁን የሚጠቅመን ፍቅር ነው። ሚድሮክ በብዙ ነገር በቴክኖሎጂው በምኑ በምኑ በቃ ፓዮኒር ሆኗል በብዙ ነገር። አሁን እኔ መጋብዛቸው በይቅርታ እስቲ አሁን ይቅርታ ለተጠማ ትውልድ ይቅር ተባብለን ምሳሌ እንሁን። ለዛ እቤቴ ደግሼ እኔም ካጠፋው ጋቢ አንጥፌ ይቅርታ ጠይቃቸዋለሁ ተንበርክኬ። ለምን እኔ ክብሬ ኢየሱስ ክርስቶስ የሰጠኝ ክብር ነው እንጂ ለእናንተ ጎንበስ ብዬ ይቅርታ መጠየቄ አያዋርደኝም። ደግሞ ስለምወዳቸው አደርጋለሁ። ባለቤቴ ግን ምድሪቱን እስከማይረግጥ ድረስ ምን አይነት ሜንታሊቲ ነው? ሰውን ተፈቅዶለታል። አሁን ያው ኬዙ ተዘጋ። ቅድም ሳላወራ አለፍኩት። ዶክተር አብይ ከመጡ በኋላ ነው ኬዛችን የተዘጋው። ለምን ረጃጅም እጆቹ ትንሽ ከዛ ቦታ ጠፋ ስላሉ ነው። መጨረሻ ላይ ሲዘጋ እዛ ቦታ ላይ የነበሩ አቃቤ ያው ስም መጥራት ስለማያስፈልገኝ ነው ብዙ ጊዜ እሳቸው ጋር ተመላልሻለሁ። ይሄ ኬዝ የተዘጋው አንዳንድ ጊዜ ሰዎች እኔ እንዲያርጌ ብለው ሊመጡ ይችላሉ። ማንም ሰው የማንም እጅ የለበትም፣ የኔም እጅ የለበትም። አመሰግናለሁ ኬዙ ስለተዘጋ ብዬ ምንም አመስገን አይገባሽም፣ በራሱ የተዘጋ ኬዝ ነው አሉ። ያው በአንድም በሌላ ሰዎች ስለሚፈሩ እንትን ሀሳብ ይሰጣሉ። በቃ የሆነ ነገር ብታደርጉ ምናምን። እኔ ሪሊ አንዱንም ኬዝ በጉቦ አልሄድኩም። አንደኛ በጉቦ ከሄድኩ ጉቦ ነው የጨረሰልኝ ብዬ ነው እንጂ የምቀመጠው አሁን አልመጻደቅም፣ እግዚአብሔር ረዳኝ ብዬ። እግዚአብሔር የሚያሸንፍ እንደሆነ አምናለሁ። ይሄን እምነቴን ጉቦ ሰጥቼ ከሚመጣብኝ ብሩ ይሄድ ብያለሁ ለአንዳንድ ሰዎች። ይሄን እምነቴን ከሚመጣ ጉቦ ሰጥቼ ቢሆን ኖሮ ጉቦ ያሸነፈ ብዬ ነው የምመሰክረው። መቼስ እግዚአብሔር አሸነፈ አይደለም። እያንዳንዱን ነገር እያንዳንዱን ስቴፕ እግዚአብሔር ብቻውን በቃ ትልቅ መሆኑን አየሁት። እኔ እኮ እየተንደባለልኩ ነው ለዚህ ጉዳይ የማመሰግነው። ለምን ለእያንዳንዳቸው አንድ ቀን እመሰክራለሁ ብዬ ያልኩትን ቃሉን ማክበሩ ራሱ ያስደስተኛል። እና አሁንም እነዚህ ሰዎች ፈቃደኞች ቢሆኑ እናት አባቴ በጣም ደካሞች ናቸው፣ በብዙ ሀዘን አልፈዋል። ባለቤቴም በጣም ይወዱታል። አባቴ ስቅስቅ ብሎ አልቅሷል አገር ውስጥ መግባት ባልቻለ ጊዜ። ልጆቼ በጣም አዝነዋል። እነዚህ ሰዎች ልጆች የሏቸውም ወይ የምንወደውን ብዙ ጊዜ አልቅሰውባል። የሰው ሀዘን ደግሞ ጥሩ አይደለም። ባለቤቴ በጣም አዝኖባቸዋል። አሁን ይህንን ነገር በይቅርታ በመዝጋት ምሳሌ እንሁን። ቤቴ በደንብ ድል ያለ ድግስ ደግሼ በመዝሙር በቅኔ አብረን እናምለክ። የድሮ ደግሞ ጥሩ ነገር ያደረጋችሁትንም ነገር አፕሪሼት እንደራረግ፣ ይሄኛውን ነገር በፍቅር በምረት እንዝጋው ብዬ በአክብሮት የው ተነስቼ ጠይቃለሁ። ይሄን ከሰማችሁ ለምድሪቱ ፈውስ እንሆናለን። አትሊስት በቃ ያልተለመደውን እስቲ አካሄድ ደግሞ እናርገው። ይሄ መበቃቀሉማ ባህላችንም ነው፣ ያየነው አይደል እንዴ ስንት ጉዳ ሳየ። ሪሊ በፍቅር ብንዘጋው ከሀያ ምናምን ሚሊዮኑ በላይ ነው ለኔ ይሄ ነገር። ለምን የባለቤቴ ልብ እንዲፈወስ እፈልጋለሁ። ህይወቱ ውስጥ እስካለን ድረስ ኢትዮጵያ አለች እሱ ህይወት ውስጥ በቃ እንዲህ ግሽግሽ እንዲለው
አገሪቱን እስከማይረግጥ ድረስ እንዲሆን አልፈልግም። በይቅርታ ይዘጋ እቤቴ በደንብ ድል ያለ ድግስ አርጌ እነዚህ ሰዎች እንዲመጡልኝ የባለቤቴ ሰራተኞች የነበሩ እንደ ቤተሰብ የማያቸው ናቸው ነበሩ እንደገና ከላይ የሚድሮክ ጠበቆች ከላይ ሆናችሁ ይሄንን ነገር ስትሰሩ የነበራችሁ በሙሉ ጋብዣችኋለሁ ይሄንን ከተቀበላችሁ ለሌላውም ትምርት ይሆናል በተለይ በዚህ ዘመን ደግሞ የይቅርታ የሚያሳይ እንትኖች መውጣት አለባቸው ምክንያቱም በቃ ይሄንን መበቃቀል ምንመታው በዚህ ነው እና እወዳችኋለሁ አንዳንዶቻችሁንም አግኝቼ የሰራችሁትን ነገር ሰርጀዋለሁ ይቅርብያችኋለሁ ይገን እኔ ብቻ ነፃ መውጣት ምንም አይሰራም ባለቤቴ አንድ ጎኔ ማለት እንደዚህ እና የሰራውን ቤት እንዳይኖር ኦፍ ኮርስ እኛ አሁን ታንዛኒያ ሄደን መኖር አንችልም የልጆቹ ትምህርት ቤት በጀርመን የጀርመን ትምህርት ቤት ነው እዛ የለም ልጆቼም አይወዱትም እሱ አሁን እዚህ ሀገር ቢዝነስ የለው እንዴት እንደምንኖር ራሱ ሪሊ ማለት እንዲ ተራርቆ መኖር በጣም ለስንት አመት ከሰባት አመት ነው እንደዚህ ሲያስብ አሁን አየች ከልጆቹ ህይወት ሰባት አመት ምናምን መሰረቅ ማለት ልጆቹን ኤንጆይ የሚያደርገው በቃ አሁን መውጫቸው ደርሷል ሃይ ስኩል ጨርሰው ሲወጡ ያሳዝነኛል እና ለእግዚአብሔር ያው ባጠፋነው ነገር ሁላችንም ንሳ ምን ገባበት ዘመን ነው ማንንም ጻድቅ የለም ነገር ግን ለእግዚአብሔር መንበርከክ መሸነፍ አይደለም ትዕቢት ማለት በራስ ክንድ መመካት ባለን ነገር በሁሉ ባለን እውቀት ባለን ሀብት ይሄንን ሰዎች ዘልቀው አይሄዱ አጭር ነው እድሜያቸው እና ያንን ነው እና ማስተላለፍ ፈልጋለሁ በጣም ደስ የሚል የህይወት ምስክርነት ነው ምሽ የተካፈል ነው ዛሬ በእውነት በጉዳዩ ላይ ላላችሁት ለእናንተ ብቻ ሳይሆን እኔ ደግሞ ይሄንን ፕሮግራም ለሚመለከቱ ሁሉ ጥሪ ላደርግ ፈልጋለሁኝ በእውነት በቃ ተበድለንም ቢሆን በድለንም ቢሆን በተለያየ አጋጣሚ በየትኛውም ስፍራ ሆነን ይሄንን ፕሮግራም እየተከታተልን ያለን ሰዎች ዛሬ እግዚአብሔር በዚህ ምስክርነት እየተናገረን ነው በይቅርታ እንድንፈወስ በይቅርታ ሰዎችንም ካሉበት ከታሰሩበት ነገር እንድንፈወስ በእኛ ያዘኑ ካሉ ይቅርታ ጠይቀናቸው እንድንፈታቸው ያዘንባቸውም ካለን ደግሞ ይቅርታ እንድንጠይቃቸው ወይም ደግሞ ይቅር እንድንላቸው ጥሪ አቀርባለሁ እኔም በኒቆዲሞስ ሾው ስም የይቅርታን መንፈስ እንደተካፈላችሁ ባለሙሉ እምነት ነኝ ደው ከመጨረሳችን በፊት በዚህ ሁሉ ዘመን እንግዲህ ረጅም ዘመን ነው እግዚአብሔር ረድቶሻል በብዙ እግዚአብሔርን አመስግነሻል ደግሞ እግዚአብሔር ይተቀመባቸው እግዚአብሔርን በጎና ቀና ሐሳብ ተቀብለው ከጎንሽ የቆሙ ለታመሰግኛቸው የምትፈልጊያቸው ሰዎች ካሉ ልንልስጥሽ አሁን ስም መግለጽ ከጀመርኩ በጣም ሰፊ ነው የሚሆነው በመጀመሪያ ደረጃ እህት ወንድሞቼን በጣም ነው ማመሰግነው ከኔ ጋር አብረው ብዙ ሰፈር አድርገዋል እናት አባቴን አባቴ ሁሉ ጊዜ በቃ በጣም በስጋት እድሜው 90 ነው በብዙ ስጋት ነው የሚደውሉ ያሳዝኑኛል እነሱ በዚህ ዘመን ይሄንን ማየት አልነበረባቸው በቃ ዳንኤልን ካንበሳ ጉርጓድ ያወጣ እሱ ያወጣሽ ልጅ እንደምነትሽ ይሁን ይያለ ነው ሁሉ ቀን የሚዘጋው እና እነሱም በቃ ታድሰው ይሄንን ነገር በመልካም ተዘክቶ እንዲያዩ ፈልጋለሁ አብረውኝ ስለቆሙ ቤተሰቦቼን አክስት አጎቶቼን ጓደኞቼን ጠበቆቼን እንዳባተም እንደወንድምም አብረውኝ ነው ያለው አቶ ምንዳይ አንጀሎና አቶ ጌታቸው ቀጣው እንደገና በጣም ሁሉም በላይ እንደኔ ሆኖ ፊት ለፊት ተጋፍጦ ያው ብዙ ጉዳት በገንዘብም እንደገና ደግሞ ፊት ለፊት ጉዳዮችን እንደራሴ ሆኖ በመከታተል ብዙ ነገር የሸፈነልኝ በጣም ወደው ወንድሜ ቆጠራ ዮሐንስን ከልቤ ነው ማመሰግነው በእውነት እድሜ ይጨምርለት ጤና ያብዛለት በጣም በቃ ማንንም ወንድም ሊያረግ የማይችለውን ነገር በህይወቴ ያረገልኝ ሰው እና ሌሎች በጣም ጓደኞቼ የምወዳቸው ሁሌ ካጠገቤ የማይጠፉ አገልጋዮች አሉ እነዚህ በሙሉ እና አቶ ቢኒያም እኔ ማለት ሰላም ለመፍጠር ብዙ ተግተዋል እንደገና ሌሎችም ሰዎች ያው ስማቸውን እዚህ ማልጠራቸው ብዙ የተጉ በዚህ በእነሱም ሳይድ ለመፍታት የሞከሩ ሰዎች አሉ አዘ ኤንድ ኦፍ ዘ ዴይ እግዚአብሔር መልካም አድርጓል ለብዙዎች ደግሞ አጠገቤ ላሉ
በኔ ህይወት ባዩት ነገር እምነት ጨምሮላቸው ለኔም እምነት ጨምሮልኛል እና የሚመካ በእግዚአብሔር ይመካ የሚለው በቃ እስከለተ ሞቴ ለራሴም ተከብረው ነው ኢትዮጵያዊ ሆነ በሙሉ በተለይ በዚህ ዘመን በዘር የሚመካ በቋንቋ የሚመካ በውቀቱ የሚመካ በፖለቲካ በሙሉ በቃ ከሰማይ በታች ያለ ነገር በሙሉ ከንቱ ነው ያንን ያለው እኔ ብቻ ሳልሆን የብልጽግና ጥግ ያየ ንጉስ ሰለሞን ስለዚህ ሁሉም ንፋስን እንደመከተል ነው አለኮ መጨረሻ ላይ አያየና እግዚአብሔር ብቻ ነው ብርቅ ስለዚህ ህዝቦች ሆይ የሚመካ በእግዚአብሔር ይመካ ይሄ ነው የኔ መልእክት እና ከዚህ የበለጠ መልእክት ምን አለ በጣም አመሰግናለሁ እንሽ አንቺንም በጣም ትጂዬ በእውነት በውስጤ ያለውን እንዳወጣ ስለረዳሽኝ በጣም አመሰግናለሁ ተባረኪ አሜን አሜን ቴንኪው በጣም ቴንኪው ተመልካቾቻችን እህት ምሻሜ ዮሐንስ ጋር የህይወት ምስክርነቷን እግዚአብሔር በህይወቷ ያደረገውን ያስተማራትን ነገር የተካፈልንበት ቆይታ ይሄንን ይመስል ነበር ለሌሎችም አጋሩ ይሄንን የይቅርታ መንፈስ ይሄንን ደግሞ በእግዚአብሔር ላይ የመመካት መንፈስ ለብዙዎች እንዲደርስ ቪዲዮውን ማካፈልን ለሌሎች እንዳትረሱ አደራላለሁኝ በሚቀጥለው ሳምንት በሌላ እንግዳ ጠብቃችኋለሁኝ ለዛሬ እዚህ ላይ አበቃሁኝ ትግስት እጅጉ ነበርኩኝ መልካም ሳምንት